ዛሬ ለመጀመሪያ ጊዜ ከሁሉም ክልሎች የተውጣጡ ወጣቶች የነጋገር ተረካቢዎች በሀገራዊ ቀጠናዊ እንዲሁም በራሳቸው ጉዳይ ላይ በሚያነሷቸው ጥያቄዎች ውይይት ለማድረግ እድል ስላገኘው ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ውይይታችን ፍሬያማ እንደሚሆን ተስፋ አደርጋለሁ። ነገር ግን በርከት ያለ ሰው ስላለ ሁላችሁም በመደዳው ብትጠይቁ ጊዜ ስለማይበቃን ከየክልሉ አንዳንድ ሰው ክልሉንም ሀገርም ወክሎ ጥያቄ እንዲያነሳና መጨረሻ ላይ ምላሽ ለመስጠት ጥረት አደርጋለሁ። እናንተም በጥሞና ታዳምጣላችሁ ማለት ነው። ክቡር ጠቅላይ ሚኒስትር፣ ባለፉት አመታት የኢትዮጵያ ህልም ለማጨለም በሀገር ውስጥና በሀገር ውጭ ጠላቶች የተቀናጁ ፈተናዎችን ቢገጥሙም እነዚህ የተደራረቡ በርካታ ፈተናዎች በብቃት መርተው አንዳንዱም እንዳባቶቻችን መሪዎች ዘምተው ጭምር ሀገራችን ከብተና በማዳን አስከብረዋል። የአባቶቻችን ገድል አስቀጥለዋልና ለሀገሮ ባሉ ፍቅር እኛ ያማራ ወጣቶች ልናመሰግኖ እንወዳለን። እንደሚታወቀው ከምንም በላይ ኢትዮጵያ ሀገሩ የሚወደው ያማራ ክልል ወጣት እርሶ ሀገር ለማስቀጠል በሚያደርጉት ተጋድሎ ከሌሎች ኢትዮጵያዊ ወንድም ወጣቶች ጋር ሆኖ ከጎኖ ሆኖ ለኢትዮጵያ አንድነት ሲል ዋጋ ከፍሎ ሀገር ለማጽናት ያለን ቁርጠኝነት በዚህ አጋጣሚ ልገልጽልዎ ተፈልጋለሁ። ሀገር ከልብ ከብተና ለማዳን እየሰሩ ያለው የከበረ ተጋድሎም ከልብ በተግባር እናውቃለን። እርሶ ሲናገሩ በሚዲያ እንሰማው የነበረ አንዳንዶችም ህልሞን ለማንኳሰስ የማይጨበጥ ስብከት ያሉት ነገር ሰሞኑን የአየር ኃይል፣ የመከላከያ፣ የመረጃና ደህንነት፣ የአርቲፊሻል ኢንተለጀንስ፣ የፌደራል ፖሊስ እንዲሁም ሌሎች ፕሮጀክቶች ስንጎበኝ የሚናገሩት ነገር ሳይጨመር ሳይቀነስ ተግባራዊ የሆነ ስንመለከት ተደንቀናል። እንደወጣተን በሀገራችን ኢትዮጵያ ትልቅ ተስፋ አድሮብናል። በተለይ የጸጥታ ተቋማቱ ገለልተኛ ተቋማዊ ሆነው ለመዝለቅ ሪፎርም ከመስራት ባለፈ አሁን ላይ ዓለም የደረሰበትን ቴክኖሎጂ ለመጠቀም ያደረጉት ጥረት ስንመለከት በቀጣይ በሁሉም የሀገሪቱ አካባቢዎች በሰው ኃይልም በቴክኖሎጂም ተደራሽ በመሆን በየአካባቢው በጽንፈኛ ህይወታቸው የሚያልፉ ንጹሃን በማስቆም አገራችን ተስፋ ያላት ንጹሃን የማይገደሉባት እንደሚያደርጉ በተቋማቱ ተስፋ ጥለናል። እግረ መንገዱ ግን እንዲህ አይነት በአዲስ አበባ ያየናቸው ፕሮጀክቶችና የጸጥታ ተቋማት ወደ ሁሉም ክልሎች እንዲዳረሱ እናሳስባለን። በመቀጠል በሁለት ዋና ዋና ጉዳዮች ጥያቄን አቀርባለሁ። በአማራ ክልል ባለፉት ሁለት አመታት በጦርነት ወቅት በርካታ ዜጎች ተፈናቅለዋል። ከክልሉ ውጭም ቢሆን የሚኖሩት በማንነታቸው ተገለዋል። በክልሉ ብዙ መሰረተ ልማት ወድሟል። ለወጣቱ ስራ እድል ፈጠራ የሚሆኑ ኢንቨስትመንቶች ከጥቅም ውጭ ሆነዋል። አሁንም ድረስ በአሸባሪው ስር የሚሰቃዩ አካባቢዎች የአማራ ክልል አካባቢዎችም አሉ። አሸባሪው በወረራቸው አካባቢዎችም የመንግስት ተቋማት እንዳልነበር ሆነዋል። መሰረተ ልማትም ባለመመሰረቱም ጭምር አንዳንድ አማራ ክልል የሚገኙ እንደ ጎንደር አይነት ትላልቅ ከተሞች ህዝቡ ሙሉ ወብሉ በሚባል በውሃ ተጠምቷል። ስለዚህ እነዚህ ጉዳዮች ለመፍታት እርሶና የእርሶ አስተዳደር ምን አስቧል? ለኛ ወጣቶችስ ይህን ችግር እንዲቀረፍ የሚያዙን ነገር ምን አለ? በመጨረሻም ኢትዮጵያን ለማጽናት በሚያደርጉት ተጋድሎ በጽንፈኞች ወሬ ተስፋ ሳይቆርጡ እንዲቀጥሉና እኛ ወጣቶችም እርሶን ለማገዝ በደም እንዲያዙ ቢያዙን ጎኖ የምንቆም መሆኑን ለመግለጽ ፈልጋለሁ። አመሰግናለሁ። በዘንድሮ 2014 ዓመት በብዙ ፈተናዎች ተከበን በአንድ እጃችን ልማት በአንድ እጃችን የሉና ዘመቻችንን ይዘን ሰፊ ችግሮች በተጋረጡብን እነዚህን ተቋቁመን
ትናንት የነበረውን ችግር በይቻላል መንፈስ ተሻግረን ዛሬን እዚህ ቁጭ ብለን ስናወራው ቀላል ሊመስል ይችላል። ነገር ግን በክብር ጠቅላይ ሚኒስትር አመሪነት ባሉት ቁርጠኝነት የማይበገር የሀገር ወዳድነት ምን ጊዜም ባንድ ወቅት ፓርላማ ላይ ያሉትን ማስቀመጥ ፈልጋለሁ። በሀገር ጉዳይ ላይ የሚመጣውን አንገቴን ሰጣለሁ እንጂ አልደራደርም ያሉባትን ቃል አስተዋውሳለሁ። በጣም ልናመሰግን እወዳለሁ። ከዚህ በመቀጠል ያሉኝ ሁለት ጥያቄዎችን አቀርባለሁ። አንደኛ የትግራይ ህዝብ በ27 የህወሓት አገዛዝ ዘመን ለድህነት ተጋልጧል። ከየትኛውም ክልል በላይ በድህነት የሚሰቃይ ህዝብ መሆኑን ማስቀመጥ ፈልጋለሁ። ምናልባትም በተለይ ገዢዎች የበለጸጉበት ስም ብቻ የትግራይ ህዝብ ያተረፈ በትግራይ ህዝብ የሚነግዱ እንዳሉ አሁንም ደግሞ ይባስ ብለው ስልጣናቸውን ለማቆየት በማሰብ የትግራይን ህዝብ ምሽግ በማድረግ ለጦርነት እየማገዱት ይገኛል። ምናልባት በትግራይ ክልል አርሶ አደሩ እርሻውን በስርዓት ተረጋግቶ ማረስ ያልቻለበት፣ የትግራይ ወጣት እንደማንኛውም ኢትዮጵያዊ ትምህርቱን መማር ያልቻለበት፣ እንደማንኛውም ወጣት ተንቀሳቅሶ ሀብት ንብረት ማፍራት እድል ያላገኘ፣ በየጊዜው ለጥቂቶቹ ጥቅም ሲባል በግዳጅ የሚሰማራበት በጦርነት ህይወቱ እያለፈ ይገኛል። ምናልባትም የባለስልጣን ልጆች በውጭ በተንደላቀቀ ኑሮ ትምህርታቸውን ይማራሉ፣ ይዝናናሉ። ነገር ግን ደግሞ ደሃው የትግራይ ወጣት ምስኪን በግዳጅ ህይወቱን እያጣ እንዳለ ይታወቃል። ስለሆነም ይህ ሁኔታ ለማስቆምና የትግራይን ህዝብ ሰቆቃ፣ መከራ፣ ስቃይ ለማላቀቅ መንግስት ምን እየሰራ ነው የሚለውን የመጀመሪያ ጥያቄ። ሁለተኛው በባለፉት የለውጥ ዓመታት የተሰሩ አንኳር አንኳር ስራዎች አሉ። ምናልባት ቅድም ወጣቶች በአንድም በሌላም ያነሷቸው አንዱ ፍሬዎቻችን ናቸው። ነገር ግን እነዚህ ለውጦች እንደዚሁም አልመጡም። ስለዚህ በወቅቱ የነበሩ ፈተናዎቻችንና ለመሻገሪያ የተከልናቸውን አቅጣጫዎች እንዲሁም አሁን ያለንበት ሁኔታ ማብራሪያ ቢሰጠንና በተጨማሪም በተለይ የወጣቱ ሚና ምን መሆን እንዳለበት፣ እዚች ሀገር ወጣቱ በርካታ ዘርፈ ብዙ ስራዎች እንደሰራም ይታወቃል። ቀጣይ ግን ሚናችን ምን መሆን እንዳለበት ማብራሪያ ቢሰጥ ነው። አመሰግናለሁ። ለሶስት ቀናት ስላካሄድ ነው ጉብኝት ፕሮግራም የተወሰነ ነገር ማለት ፈልጋለሁ። በሶስት ቀናት የጉብኝት ፕሮግራም ባየናቸው የሪፎርምና የልማት ስራዎች እውነት ለመናገር በጣም ነው የተደመምነው፣ በጣም ነው የተገረምነው ለማለት እወዳለሁ። ስፔሻሊ የመከላከያና የደህንነት ተቋማት ላይ የተሰራው ከፍተኛ የሆነ ተቋማዊ ሪፎርም ስራዎች በጣም የሚያስደምሙና የሚያኮሩ፣ ወደ ላቀ ደረጃ የተሻገረ ተቋማዊ ግንባታ እያከናወኑ መሆኑንም የተመለከትንበትና በጣም የተደሰትንበት ፕሮግራም ነው ለማለት እወዳለሁ። ይህንንም ፕሮግራም ላስተባበሩልን እና ይህንን ፕሮግራም ላስተባበሩልን አካላትም ላቅ ያለ ምስጋና ማቅረብ እወዳለሁ። በመቀጠል ሁለት ጥያቄዎችን ነው መጠየቅ የምፈልገው። የመጀመሪያ ጥያቄ ያው የቱሪዝም መሰረተ ልማትን በተመለከተ ነው። እንደሚታወቀው ያው ሀረር ከ1000 ዓመት በላይ እድሜ ያላት ታሪካዊ ከተማ መሆኗ ያው ይታወቃል። እሱ ብቻ ሳይሆን የዓለም ቅርስ የሆነች የዓለም ቅርስ መገኛም ከተማ መሆኗ ይታወቃል። ሀረር ላይ ያለው ያው አንዱ ችግር የቱሪዝም መሰረተ ልማት ጋር በተያያዘ ከፍተኛ የሆነ ችግር ነው ያለው። ይህንን ከመቅረፍ አኳያ ያው ሀረሮች ሀረር ላይ ሎጆች፣ ሆቴሎች፣ የአየር ማረፊያዎች እንዲገነቡ ቢደረግ ከፍተኛ የሆነ ኢኮኖሚያዊ ፋይዳ ስላለው የፌዴራል መንግስት ከዚህ አንጻር ሀረር ላይ ያለውን የቱሪዝም እንቅስቃሴ ከመደገፍ አንጻር
በፌደራል መንግስት በኩል ምን የታሰበ ነገር አለ የሚል በፌደራል መንግስት በኩል ምን የታሰበ ነገር አለ የሚል ቢገለጽልን የሚል ያለኝ። ያ ሁለተኛ የሐረሪ ክልል ላይ ከእድገቷ ላይ ከፍተኛ ማነቆ ሆኖ የሚገኘው የውሃ የመጠጥ ውሃ ችግር ነው። ያው ሐረር ላይ ያለው የውሃ መጠጥ የውሃ ችግር አሳሳቢ ደረጃ ላይ ነው። በአሁኑ ሰዓት የሚገኘው በጣም አሳሳቢ ደረጃ ላይ ነው የሚገኘው። ከፍተኛ የሆነ የፍላጎትና አቅርቦት አለመመጣጠን ችግር ነው የሚታየው። ይሄ የውሃ ችግር የክልሉ ኢንቨስትመንት ልማት ላይም ከፍተኛ የሆነ ጫና እያሳደረ ነው። በአሁኑ ሰዓት የሚገኘው ቱሪዝም ልማት ላይም ከፍተኛ የሆነ ጫና ነው እየፈጠረ የሚገኘውና የሐረርን የውሃ ችግር ከመፍታት ከተቻለ ሐረርንና አካባቢውን መቀየር ይቻላል። ከዚህ አንፃር የሐረር የውሃ ችግርን ከመፍታት አኳያ የፌደራል መንግስት ምን ያሰበው ነገር አለ ቢገለጽልን የሚል ነው ያለኝ። ባይ ሶስተኛ ላይ መጠየቅ የምፈልገው ያው የሀገራችን ከትልሟ እና ሊጎቱታት የሚችሉ ዋና ዋና ፈተናዎች ምንድናቸው? ሀገራችንን ከትልመዋ ከብልጽግና ጉዞዋ ሊጎትቷት የሚችሉ ዋና ዋና ፈተናዎች ምንድናቸው? መሻገሪያ መንገዶቹስ እና የወጣቱ ሚና ላይ ያው ማብራሪያ ቢሰጥበት የሚል ነው ያለኝ። ምክንያቱም ያው ወጣቱ ሀገር ተረካቢም ሳይሆን ሀገር ባለቤትም ጭምር ስለሆነ ነገ እቺን ሀገር ለማሻገርም ከፍተኛ የሆነ ሚና ስላለው በዚህ ላይ መብራሪያ ቢሰጥበት የሚል ጥያቄ ያለኝ። ለተሰጠኝ እድል ላቅ ያለ ምስጋናዬን አቀርባለሁ። አመሰግናለሁ። በክልላችን አንዳንድ አካባቢዎች፣ ዞኖች ሸኔ ከፍተኛ ውድመት እያደረሰች ነው። ኦሮሚያ ነዋሪዎች ያለ ብሔርና ቋንቋ ልዩነት እየተረሸኑ ነው። በተለይ የኦሮሞ ተወላጆች በየቀኑ በሸኔ ይገደላሉ። በመሆኑም የመንግስት መዋቅር ይህንን ነገር ህዝቡን በአግባቡ በማደራጀትና በማንቃት የጸጥታ ኃይሉን በማጠናከርና ሌሎችን አግባብ ያላቸውን ስራዎች በመስራት አካባቢውን ከጠላት ለማጽዳት ምን ያሰበው ነገር አለ? እኛ የወጣቶቹስ ሚና እዚህ ውስጥ ምንድን ነው? ሁለተኛው ጥያቄ እንደ ሀገር መልካም አስተዳደር ማስፈን ስራ በርካታ ችግር ያለበት ሆኗል። ሌብነትም በመንግስት መዋቅር ውስጥ እየጎለበተ መጥቷል የሚልና በዚህም ወጣቱ እየተጎዳ ስለመሆኑ የኛ ዘመን ሚና በሚል መድረኮች ጎላ ብለው ቀርበዋል። በመሆኑም እነዚህ ችግሮች ለማስተካከል በመንግስት በኩል እየተሰራ ያለው ስራ ቀጣይ አቅጣጫና የወጣቱ ሚና ላይ ማብራሪያ ቢሰጥበት። በመጨረሻ ላይ አንድ ሐሳብ አለኝ። እንደ ሀገር በእነዚህ 3 ቀናት ውስጥ በኢትዮጵያ ላይ የተሰራ ተአምር አይተናል። እንደ ወጣት ኢትዮጵያ ለካ እንዲህ ተመስላለች፣ ኢትዮጵያ እዚህ ደረጃ ላይ ናት፣ ኢትዮጵያ እየተባለች ያለች የወደቀች ሀገር ሳይሆን የከፍታ ማማ ላይ እየወጣች ያለች ታላቅ ሀገር ናት ሚለውን አይተናል። ይህንን ደግሞ ሰፊው ማህበረሰብ ማየት አለበት። ስለዚህ ይህ መልእክት ለሚዲያዎቻችን ነው። ሚዲያዎቻችን ጥቃቅን ነገርን ከመታሳዩን ሰፊው ማህበረሰብ እየተሰራ ያለውን ተአምር ማየት አለበትና በኢትዮጵያ ላይ እየተሰራ ያለውን ተአምር ማየት አለበትና እባካችሁ የተሰራውን ስራ ያልተሰራውን ሳይሆን የተሰራው ተዘግቦ የሚያልቅ አይደለምና እሱ ላይ ትኩረት አድርጋችሁ ሰፊው ማህበረሰብ ብታሳውቁ የሚል ሐሳብ ነው ያለኝ። በጣም አመሰግናለሁ። እንወዶታለን፣ እናከብሮታለን። ክቡር ጠቅላይ ሚኒስትር፣ እንደ ሶማሌ ክልል ወጣት ከመንግስት ጋር ተባብረን ክልላችንን ሰላም ለማድረግ እየሰራን ነው። በዚሁ አጋጣሚ ሰሞኑን በአሸባሪው አልሸባብ ላይ ለተቀናጅነው አንጸባራቂ ድል በጀግናው መከላከያ ሰራዊታችን፣ የክልሉ ልዩ ኃይልና ሚሊሺያ፣ የክልሉ መንግስትና በአጠቃላይ በእርሶ የሚመራው መንግስት ማድነቅ እወዳለሁ። ክቡር ጠቅላይ ሚኒስትር፣ አልሸባብ ላይ የተገኘው ድል ኢትዮጵያን መንካት ምን ያክል አደጋ እንደሆነ ትምህርት የሰጠ ነው። ክብሩነታ፣ የሶማሌ ክልል ሰፊና ለብዙ ልማት ምቹ የሆነ መሬት አለው። የከርሰ ምድርና ገጸ ምድር ውሃ ሀብት እጅግ ከፍተኛ ነው። ክቡር ጠቅላይ ሚኒስትር፣ እኛ የክልሉ ወጣቶች ለመስራት ሀገራችንን ለመፍታትና በሚደረገው ጥረት እንዲሁም በተደጋጋሚ የሚከሰተውን ድርቅ በዘላቂነት ለመፍታት
በአጭር ጊዜ ውስጥ ከኢትዮጵያ አልፎ ለጎረቤት ሀገራት ጭምር የሚፈጠረው ብልጽግና ለመፍጠር እንወዳለን። ከዚሁ ጋር ተያይዞ አንድ ጥያቄ ለማንሳት እወዳለሁ። የክልሉ ህዝብ በሰፊ የሚጠቀመውን ሩዝ በሶማሌ ክልል ለማምራት በአንዳንድ ክልሎች የተጀመረውን አይነት የእርሻ አብዮት ለማቀጣጠል የእንስሳት ሀብታችንን ለማዘመን ምን ታስቧል? አመሰግናለሁ። ላለፉት አመታት ድሬዳዋ በታሪኳም የኢኮኖሚ ኮሪደር ሆና የኢንዱስትሪ መነሻ መዳረሻም ሆና ለብዙ ነገር በታሪክ ስታገለግል ቀዳማዊት ከተማ ሆና ኖራለች። ግን ሀገር አፍራሹ ቡድን አቆረቆዛት፣ በጣም አደከማት፣ ከጫወታ ውጪ ያረጋት። ይህን ሁላ አቅሟን ለመመለስ የድሬዳዋን ህዝብ ለመካስም ሆነ የኑሮውን ለማሻሻል የእርሶ መንግስት ምን አስቧል? በተጨማሪም በአሁን ጊዜ ባለፈው ሳምንት እኛ ጋር መጥቶ በጣም ህዝቡን ልቡን ያረካ ፕሮጀክት ላውንች አድርጎ ስለሄዱ ከልብ እናመሰግናቸዋለን። እንደ ድሬዳዋ ወጣት አልፎም ደሞ በሀገሪቱ ላይ ተጽኖ አለኝ እንደሚል ወጣት ድርሻዬ ከፍተኛ ነው፣ ከማንም አያንስም። አልፌ ደሞ ብዙ ነገር ለሀገሬ ማበርከት እችላለሁ እንደሚል አንድ ወጣት እንደ ድሬዳዋ ወጣትም ሆኜ ከአመራሮቹም ምስጋናዬን ላቅ ያለ ምስጋና ለዶክተር አብይ ማቅረብ ፈልጋለሁ። አመስግኑልኝ፣ በደንብ አመስግኑልኝ። እኔ የመጣሁት ከአዲሱ ደቡብ ምዕራብ ክልል ሲሆን የደቡብ ምዕራብ ህዝብ የረጅም ጊዜ ጥያቄ መመለሱ በመቻሉ የለውጡ መንግስት ማመስገን እወዳለሁ። እንደምታውቁት የክልላችን ከኢትዮጵያ አልፎ ለምስራቅ አፍሪካ የሚበቃ ሰፊ ሀብትና የመልማት እድል አለው። በመሆኑም ይህንን ለሀገርና ለአካባቢም በሚጠቅም መልኩ ለመጠቀምና ክልሉ ለማጠናከር መንግስት ምን አስቧል? ለአብነት ከመሰረተ ልማቶች መንገድ፣ ውሃ፣ ትምህርት፣ እነዚህ በደንብ አካባቢው አዲስም አርብቶ አደርም አካባቢም ስለሆነ ይህንን ጠቅላይ ሚኒስትራችን ትኩረት ቢሰጥልን። ከዚህ በተጨማሪ ጎረቤት ሀገር ደቡብ ሱዳን ድንበር አካባቢ በሱርማ በኩል የጸጥታ ችግር ስላለ የፌዴራል መንግስት ጉዳዩ እልባት እንዲያገኝ ምን አስቧል? አመሰግናለሁ። የሀገራችን ህዳሴ ግድብ የስበት ማዕከል የሆነችዋን ቤኒሻንጉል ጉሙዝ ክልል ውስጥ የህዳሴ ግድብ ስራዎቻችን የሚያስተጓጉሉ በርካታ ጸረ ሰላም ኃይሎች፣ ጸረ ኢትዮጵያ ሰዎች እንዳለ ከውስጥም ከውጭም ብዙ አይነት ጸረ ሰላሞች ክልሉን በከፍተኛ ደረጃ ሲያተራመሱ ነበረ። በዚህም ረገድ በትርምሱ ወቅት በርካታ ችግሮች እንደነበረ የህዝቦችን እንዲፈናቀሉ አድርጓል። ህዝባችንም እንደፈለጉ መንቀሳቀስ አልቻሉ። ለአብነት ያህል ከአሶሳ ወደ አዲስ አበባ መንቀሳቀስ አይችሉም። ከማሺ ወደ አሶሳ ለመሄድ አይችሉም። ከመተከል ዞን ወደ አማራ ክልል መንቀሳቀስ አይችሉም። ከመተከል ዞን ወደ አሶሳ መንቀሳቀስ አይችሉም። እንደዚህ መሰል ጉዳዮች ነበሩ። እንዲሁም በርካታ ህዝቦችን እንዲፈናቀልም
አደርጓል ህዝብ ህይወትም እንዲሞትም አደርጓል ማለት ነው ንብረትም ወድሟል መሰረተ ልማቶችንም ከጥቅም ውጭ ሆነዋል ተቃጠሏል እነዚህ ምስስ ንግራቶች ስላሉ ስለዚህ ጠቅላይ ሚኒስትራችን ችግሩን በዘላቂነት ለማፍታት ምን አስቧል የተፈናቀሉ የማብራሶች ክፍሎችንም መልሰው ለማቋቋም እንደ ክልል መንግስት በርካታ ስራዎች ቢሰሩም እንኳ እንደ ፌደራልም መንግስት ምን የታሰበ ነገር አለ? ከዚህ በፊት ዞን ከዞን የሚያገናኝ መንገድ የለም። ወረዳም ከወረዳም ቀበሌም ከቀበሌ የሚያገናኝ መንገድ ስቲል ነው የለም። የወደሙ መሰረተ ልማቶችም ስቲል አሁን በብዙ አሉ ማለት ነው። ስለዚህ እንደ ክልል መንግስት ያው እነዚህ የወደሙ ተቋማቶች በርካታ ተግባራቶች ሲያከናውኑ ነበር እንደ ክልልም እንደ ፌደራልም እነዚህ ተቋማት መልሶ ለማቋቋም እንደ ፌደራል ምን ታስቧል በመጨረሻም እኛ ወጣቶች እርሶ የፈጸሙትን ተግባራት እንደተጠበቀ ሆኖ ከእርሶ ብዙና ትልቅ ትምህርት ወስደን የድርሻችን እንድንወጣ ስለወሰነ በሌላ መድረክ እንደምንገናኝ ተስፋ አድርጋለሁ አመሰግናለሁ እኛ ወጣቶች ተስፋ አለን በእውነት በአገራችን ይሄንን ማየት ይችላል ብዙ ጥያቄዎች አሉን በርግጥ ጥያቄዎቻችን ግን ብዙ ትሩፋቶችን ይዞ የሚመጡ መሆን አለባቸው ወይም እኛ ወጣቶች ምክንያታዊ በመሆን ጥያቄዎቻችንን መጠየቅ እንዳለብን ተሰምቶኛል እና በጉብኝቴም በጣም ብዙ ትምህርት አግኝቻለሁ ከዚህ ወደታች ወደ የአከባቢያችን ስንሄድም ያየነው ነገር ለቀሪ ወጣቶች እንነግራለን በአገራቸው ተስፋ እንዲኖራቸው እነት አገራቸው የተለወጠች አገር እንደሆነች ያየናቸው ተቋማት ላይ በጣም አስደማሚ ነገሮችን ነው ያየነው አመራሩ ተቋሙ ላይ ያለው አመራሩ ፕሬዘንት ሲያደርግልን የነበረው ከወጣቱ ጋር የነበራቸው ቅርበት ራሱ የሚገርም ነው በዚህ ልክ አልነበረም ቀድሞ እንደዚህ ተጠርተን ተወያይተን አልነበረም የሚታወቀውና ይሄ ተግባር ተጠናክሮ ቢቀጥል ሌሎችም እድል ቢያገኙ የሚል ሐሳብ ለማንሳት ነው ከዚህ በመቀጠል ያው እንደ ደቡብ ክልል የተለያዩ ጥያቄዎች አሉን ከነዛ መሃል አንዱ የስራ ድል ፈጠራ ጥያቄ ነው ያው የስራ አጥነት ጥያቄ እንደሚታወቀው በሁሉም የኢትዮጵያ አካባቢ ያለ ቢሆንም እንደ ደቡብ ክልል ሰፊ የስራ ቁጥር ያለበት ክልል እንደመሆኑ መጠን የወጣቶች የስራ ድል ፈጠራን ጨምሮ አጠቃላይ የወጣቱን ኢኮኖሚያዊ ተጠቃሚነት ለማረጋጋት እንደ ሀገር እየተሰሩ ያሉ ስራዎች ቢኖሩም ይህንን በማስቀጠል ደረጃ ካሉ የመንግስት አካላትና ከወጣቱ የሚጠበቀው ሚና ምንድነው የሚለውን በጥያቄ መልክ ማንሳት ፈልጋለሁ እንደሚታወቀው እንደ ሀገር በአጠቃላይ በፌደራል ደረጃ ከኢንዱስትሪ ፓርኮች ጋር ተያይዞ ላንድ ወጣቱን ፕላስ ደግሞ ለሀገር የሥራ ዕድል ፈጠራ ጋር ተያይዞ ሰፊ የሆኑ ፋይዳዎች አሉትና ከዚህ ጋር ተያይዞ ዓለም አቀፍ ጫናንም ተመልክቶ ከዚህ ጋር ተያይዞ ትንሽ የመቀዛቀዝ ነገሮች አሉና ጠቅላይ ሚኒስትር እዚህ ላይ ምን ታስቧል በቀጣይ የሚለውን ለማንሳት ፈልጌ ነው በአጠቃላይ ግን ለተደረገልን ሁሉ ነገር ያመሰግንኩ ለሁለት አካላት መልእክት አስተላልፌ ልውረድ አንደኛው ለኛ ዘመን ለዚህ ዘመን ወጣት እንደኛ ዘመን እንዳውን ባለውበት ወጣት ሁላችንም ባለን አቅም ባለን ሪሶርስ ህዝቦቻችንንና በመልካም መንገድ መስበክ መቻል አለብን ምክንያታዊ በመሆን ምክንያታዊ የሆኑ መልእክቶችን ማስተላለፍ አለብን ሀገራችን በእኛ በራሳችን እጅ ውስጥ ስላለች ያለንን አስተዋጽኦ ማድረግ አለብን የሚለውን አንስቼ ሁለተኛው እኩይ ተግባራትን ይዘው ለሚንቀሳቀሱ በተለያዩ ሚዲያው ላይ ሀገርን ለማበታተን የሚያደርጉ አካላት አሉ። እነሱ አካላትም እጃችሁን ከኢትዮጵያ ላይ አንሱ። ኢትዮጵያ በእኛ በህዝቦቿ ታፍራ ተከብራ የምትኖር
ድንቅ ሀገር ነው ያለችንና እጃችሁን አንሱ ለማለት ነው። ኢትዮጵያን መውደድ ባትችሉ አትጥሏት፣ ማክበር ባትችሉ አታዋርዷት፣ መገንባት ባትችሉ አታፍርሷት። ይህን በማድረጋችሁ ታሪክ ባትሰሩም ታሪክ አታበላሹምና ከእንደዚህ አይነት ተግባር እጃችሁን ቆጥቡ። ክቡር ጠቅላይ ሚኒስትር፣ ከፍተኛ የትምህርት ተቋማት ሀገራችን ኢትዮጵያ የምትፈልገውን የተማረ የሰው ኃይል በእውቀትና በስነ ምግባር አንጸው ማውጣት ይጠበቅባቸዋል። ለዚህም ደግሞ እነዚህን ተቋማት በቁሳቁስ በሰው ኃይል ማብቃትና ማደራጀት ግድ ይላል። በተለይም ትውልድን በመቅረጽ ስራ ውስጥ ትልቅ ድርሻ ያላቸው መምህራን ይህንን ከባድ ኃላፊነት በተነሳሽነትና በቁርጠኝነት እንዲፈጽሙ ለማድረግ የአገሪቱን አቅም በፈቀደ መጠን በተነጻጻሪ የተሻለ ገቢና ኑሮ ሊኖራቸው ይገባል። ክቡርነቶ፣ ይህንም በተመለከተ ከቅርብ ጊዜ ወዲህ የከፍተኛ ትምህርት ተቋማት መምህራን ከደሞዝና ጥቅማጥቅም ጋር በተያያዘ ለመንግስት ጥያቄ አቅርበዋል። በአንጻሩ ደግሞ አንዳንድ አካላት ይህንን የመምህራን ፍትሐዊ የመብት ጥያቄ በመጠቀም የትምህርት ስርዓቱን ለማወክና ሀገርን ለመመጥበጥ ጠባብ የፖለቲካ ዓላማ ለመዋል እየተንቀሳቀሱ ይገኛሉ። ክቡርነቶ፣ በእርግጥም ሀገራችን አሁን ያለችበት ሁኔታ የምንረዳ ቢሆንም የከፍተኛ ትምህርት ተቋማት መምህራን ጥያቄ የሀገሪቱን አሁናዊ ሁኔታ አቅም ባገናዘበ መልኩ ፍትህ ከመስጠት አንጻር ምን ታስቧል? ክቡርነቶ፣ የመምህራን የመብት ጥያቄ ሽፋን አድርገው የትምህርቱን ስርዓቱንና ሀገራችንን ለማወክ የሚጥሩ ኃይሎችንስ ከድርጊታቸው እንዲቆጠቡ ምን እየሰሩ ነው የሚሉ ጥያቄዎችን ለማንሳት ነው። አመሰግናለሁ። የተነሱ ወሳኝ ጥያቄዎች ናቸው። እኔም ከእናንተ ጋር ለመወያየት ሀሳብ ለማጋራት እናንተም ለማድመጥ እድል ስላገኘው እጅግ አድርጌ አመሰግናለሁ። እንግዲህ እንደ ታላቅ እኔ ጎልማሳ ነኝ፣ ወጣት ስላልሆንኩ ብዙ ምክሮች ካሉበት ያው ከታላቅ የተሰጠ ምክር አድርጋችሁ ሰዱት። በመጀመሪያ የልጅነት ወራት የታዳጊነት ወራት የምናቅድበት የምንመኝበት የምናለምበት ጊዜ ነው። በታዳጊነት ወቅት ዶክተር ሆናለሁ፣ ፓይለት ሆናለሁ፣ ሀብታም ሆናለሁ እያልን እናልማለን። የወጣትነት ጊዜ ግን የማቀጃ ጊዜ ሳይሆን እነዚያን በታዳጊነት ጊዜ የተመኘናቸውን ምኞቶች፣ ህልሞች፣ እቅዶች የምንሰራበት ጊዜ ነው። አሁን እናንተ የምታልሙበት ጊዜ አልቋል። የምትሰሩበት ጊዜ ነው አሁን ያለው ጊዜ። ቀጥሎ ያለው የእርጅና ጊዜ ደግሞ የሪፖርት ጊዜ ነው። ልጅ እያለሁ እንዲተመኘው፣ ወጣት እያለሁ እንዲሰራው ብለን የምንተርክበት የምናስተምርበት ለተቀረው ትውልድ ሀሳብ የምናካፍልበት ጊዜ ነው። የመጀመሪያው እዚህ ላላችሁና ለኢትዮጵያ ወጣቶች በሙሉ መምከር የምፈልገው ኢትዮጵያ ውስጥ ልጅ እያሉም የሚያልሙ፣ ወጣት እያሉም የሚያልሙ፣ አሁን በስተርጅናም የሚያልሙ ሰዎች ብዙ ናቸው። ከነሱ ሪፖርት መስማት ሲገባን፣ ልምድ መስማት ሲገባን፣ አሁንም በስተርጅና እንደ ታዳጊ የሚያልሙ ሰዎች የበዙበት ሀገር ሲሆን እድገት ማምጣት ያስቸግራል። እና እናንተ ከህልም ውጡ፣ ከሪፖርትም ውጡ፣ በቻላችሁት አቅም ስራ ጀምሩ። ስራ ማለት በአንድ ቀን እንደዚህ አይነት ፎቅ መስራት አይደለም። ይሄ ፎቅ ሲጀመር መሀል ላይ ብትመጡ ቆሻሻ ነበር፣ ለማየት አይመችም። ዛሬ እንደዚህ ያማረው በብዙ ጥረት፣ በብዙ ልፋት፣ በብዙ ድካም ነው። እና በምንሰራበት ጊዜ መስራት ካልቻል በኋላ ቁጭት ያስከትላል። ቁጭት ያስከትልና ቁጭት ደግሞ አንገር ይፈጥራል፣ ቁጣ ይፈጥራል። ያ ቁጣ ነው አሁን በሽማግሌዎች ላይ የምናየው። ማሸማገል በሚገባቸው ጊዜ የሚያባሉን ሰዎች የበዙበት ዋናው ምክንያት በውስጣቸው የህልም ብዛት ግን የክንውን እጥረት ቁጣ ስላለ፣ ያ ቁጣ እናንተም ውስጥ እንዳያጋጥም የስራ ጊዜ መሆኑን ተገንዝባችሁ ባላችሁበት ከባቢ ስራ ሳትንቁ በመስራት ነገን እንዳትቆጩ ራሳችሁን ብታዘጋጁ መልካም ይሆናል።
እኔ ዛሬ ለተነሱ ጥያቄዎች ምላሽ ሰጥ ለሥራ የተዘጋጀ ለሥራ ጉልበት ጭንቅላት ያለው ኃይል ምን ቢያደርግ መልካም ፍሬ ሊያፈራ እንደሚችል እንዴት ቢሰራ ውጤታማ እንደሚሆን ያስተሳሰብ መዋቅሩ ምን መሆን እንዳለበት የሳቤ ስልቱ ምን መሆን እንዳለበት ነው ያነሳው መናገረው ያን ከወሰዳችሁ በኋላ በእያላችሁበት ስፍራ በመስራት ውጤታማ እንደምትሆኑ ተስፋ አደርጋለሁ። የመጀመሪያው አንድ ህቴ ስትጠይቅ ኢትዮጵያን አናቃትም ብላለች። ይሄን ነገር አቅላችሁ እንዳታዩት ኢትዮጵያን እናንተ ብቻ ሳትሆኑ እኛም አውቀን አልጨረስናት ገና ነው። ኢትዮጵያ ማለት የከርሰ ምድር ሀብት አላት አውቀን አልጨረስነው። የት ነዳጅ አለ፣ የት ወርቅ አለ፣ የት ውሃ አለ፣ የት ውሃ የለም፣ የት ነው ማዕድን የከበረ ድንጋይ ያለው፣ የት ነው የሌለው አውቀን አልጨረስነው። ኢትዮጵያ በአፍሪካ ውስጥ በድምሩ አብዛኛው ተራራ ከ50% በላይ ተራራ ያለበት ሀገር ነው። ኢትዮጵያውያን ግን ተራራን ማልማት በተራራ ውስጥ መጓዝ የተራራን ጥቅም ለማየት ገና ብዙ ማወቅ የሚገባን ነገር አለ። ትግራይ ያለው ሰው ትግራይ ላይ ቆሞ ነው ኢትዮጵያ የሚለው። ደቡብ ያለ ሰው ደቡብ ላይ ቆሞ ነው ኢትዮጵያ የሚለው። የራሱን ሰፈር እያየ ነው ዘ ሆል ኢትዮጵያን የሚያየው። ለማወቅ ብዙ መጣር አለብን። አሁን የተጀመረው የወጣቶች የሰሞኑ ጉብኝት ቢጠናከር ብዬ የማስበው ወደፊት እኛም እያሰብንበት የተዘጋጀንበት ያለ ጉዳይ ነው። አንድ ወጣት ሃይ ስኩል ከጨረሰ በኋላ ወደ ዩኒቨርሲቲ ከመግባቱ በፊት ለጥቂት ወራት የብሔራዊ አገልግሎት አይነት ሲያሜው ለጊዜው ያልታወቀ ሰርቪስ ያስፈልገዋል። ያ ሰርቪስ ከክልሉ ውጭ ከአከባቢው ውጭ ያለውን ነገር ለማየት ይጠቀምበታል። እንደ ከዚህ ቀደሙ አስገዳጅ አናደርግም። በግድ ካልዘመት ካንልም በግድ ሄደ አገርን ካላወቅ ካንልም ነገር ግን አገሩን የማያቅሰው ስራን ቀጥረው ስራ ምን ቀጥረው ሃይ ስኩል ጨርሶ 3 ወር 4 ወር ወጣ ብሎ አገር ለማየት ለመስራት የሞከረን ሰው ስራ ስንቀጥር አንዱ መመዘኛችን እሱ ይሆናል። ሁሉም ወጣት ወደ እንደዛ አይነት ጉዳይ ቢገባ ልናስተናግደው ምን ይቸገር ይሆናል ከቁጥሩ ብዛት የተነሳ። ነገር ግን መጀመር ያስፈልጋል። ኢትዮጵያን ሳናቅ ኢትዮጵያን ማልማት ኢትዮጵያን መምራት ስለሚያስቸግር ኢትዮጵያን በሚመለከት ጠቅለል አድርጎ ለማየት ኢትዮጵያ እንደ ንስር ትመስላለች። እንደኔ ያልኩት ኢትዮጵያ ንስር ናት ሳይሆን ኢትዮጵያ እንደ ንስር ትመስላለች። ንስር በሰማይ ላይ በከፍታ መብረር የሚችል በከፍተኛ ፍጥነት መጓዝ የሚችል በሰዓት በርካታ ማይል መሄድ የሚችል መብረር የሚችል ከሰማይ ላይ ሆኖ ባህር ውስጥ አድኖ መውሰድ የሚችል በጣም ብርቱ በአዋፍ ዝርያ ውስጥ የሚታይ የተፈጥሮ ጸጋ የተሞላ ነገር ነው። ይህ ንስር ምንም እንኳን ፈጥኖ የሚበር ቢሆን ምንም እንኳን የፈለገውን አድኖ መያዝ የሚችል ቢሆን ግማሽ የመኖሪያ ዘመኑን ሲጨርስ ይደክማል። ተፈጥሮ ለሁሉም ነገር በሙስሊም የውመል ቂያማ በክርስትና የመጨረሻው ዘመን እንደሚባለው ተፈጥሮ ሙሉ አርጎ ጀምሮ የሚጨርስ የለም። የሆነ ቦታ ላይ ያለቃል ያበቃል ይሞታል። እንስሳት ይሞታሉ፣ ዛፎች ይሞታሉ፣ ሰዎች ይሞታሉ። ቋሚ ኢተርናል የሚባል ነገር የለም። ነገር ግን በተሰጠው የመኖር ጊዜ ውስጥ መሃል ላይ አጋማሽ ላይ 35 አመት አካባቢ ላይ 3 ዋና ዋና ነገሮች ይደክሙበታል። እነዚያን 3 ነገሮች ሲያጣ ንስር ቀድም እንዳልኩት ፈጥኖ አይበርም፣ የፈለገውን አድኖ አይዝም፣ የፈለገበት ቆንጥጦ መያዝ ይቸገራል። አንደኛ የሚደክመው የሚበርበት ክንፉ ነው።
ክንፉ ስለሚዳከም እንዳሻው ከዝናብም በላይ ከሰማይም በላይ ከፍ ብሎ መብረር ይቸገራል። ሁለተኛ የሚያረጅበት መመገቢያ ወይም ማንቁር የሚባለው አፉ ይጣመማል። አድኖ የሚያነሳው አፉ እየረዘመ ሲጣመም እንዳሻው ፒክ ማድረግ ይቸገራል። ሶስተኛ የሚያረጅበት ጥፍሩ ነው። በየሄደበት ቆንጥጦ የሚይዝበት ጥፍሩ እያደገ እያረጀ ይሄዳል። እነዚህ ሶስት ነገሮች ሲበላሹ ንስር ያ የነበረውን ማንነት፣ ያ የነበረውን ክብር፣ ያ የነበረውን ብቃት እያጣ ይሄዳል። ኢትዮጵያም በሆነ ጊዜ ጠንካራ ሀያል ሀገር ነበረች። በነገራችን ላይ ኢትዮጵያ ሲባል አሁን ያለውን ካርታ ብቻ አትመልከቱ። ዘሆል እኛ አካባቢ ያሉ ጎረቤቶች አንዳንዶች እንደሚሉት ኢትዮጵያ የሚለው ስም የአፍሪካ ስም ነው። ኢትዮጵያ ሶስት ነገር ልክ እንደ ንስር አጣለች። አንደኛው ያጣችው ነገር ሰውን፣ ዜጎቿን በፍቅርና በአንድነት ማቆየት አልቻለችም። ዜጎቿ ሰዎች በፍቅር በአንድነት በይቅርታ መንፈስ አንድ መሆን አልቻሉም። ከዚህ ቀደምስ አንድ ሆነው አድዋ ላይ ታላቅ ግድል ሰርተው አሳይተዋል። አሁን ባለው መከፋፈል አድዋ ደግሞ ቢፈጠር ሌላ የውጭ ሰው ሳያስፈልግ እርስ በርስ ተባልተን ኢትዮጵያን ለጠላት አሳልፈን እንሰጣለን። ያኔ ነጻነት እንድናገኝ ያደረገን ነገር አንድ መሆናችን ነው። አንድ ሲባል በዚያን ጊዜ ሴቶች አልነበሩም፣ በዚያን ጊዜ ወንዶች አልነበሩም ማለት አይደለም። የጾታ ልዩነት ነበረ። በዚያን ጊዜ ኦሮሞዎች አልነበሩም፣ አማራዎች አልነበሩም፣ ትግራዮች አልነበሩም ማለት አይደለም። ወላይታም፣ ጉራጌም፣ ሀዲያም ነበሩ። በዚያን ጊዜ ሙስሊም ክርስቲያን አልነበረም ማለት አይደለም፣ ነበረ። እነዚህ ልዩነቶች ግን ጌጥ ነበሩ። እነዚህ ልዩነቶች ኢትዮጵያን ለመከላከል የሚጋርዱ አልነበሩም። በወቅቱ በአንድ ላይ ተመው መስዋዕትነት ከፍለው ሀገራቸውን ነፃ ማድረግ ችለዋል። አንድ ያጣው ነገር አንድ መሆን ነው። አንድ መሆን ሲባል ግን አንድ አይነትነት ማለት አይደለም። ልዩነት አለ። በጾታ፣ በቋንቋ፣ በእምነት ሰዎች የሚለያዩበት ነገር አለ። እንደ ሀገር ግን አንድ ሀገራዊ ማንነት ይዘው መቆም የሚችሉ የሀገርን ጥቅም የሚያስከብሩበት አውድ ነበራቸው። ያ መመለስ አለበት፣ እንደ ንስር ራሳችን ለማደስ። ይሄን ለመመለስ በሚደረግ ጥረት ውስጥ አንድነት፣ ኢትዮጵያዊነት፣ ፍቅር፣ መደመር ሲባል ለምን ታዳ መደመር እየተባለ ሰው ይሞታል? ለምን አንድ እንሁን እየተባለ የመከፋፈል ዜና ይነገራል ብለው የሚያስቡ ሰዎች አሉ። አንድ እንሁን ማለት በአንድ ጀንበር የሚከወን ቢሆን ኖሮ ልዩነት ባልተፈጠረ ነበር። ያ ንስር 35 ዓመት ከኖረ በኋላ ጥፍሩን ነቅሎ ለመቀየር ቢያንስ 5 ወራት እየደማ እየተራበ ከሰው ከሱ ዝርያዎች ተነጥሎ ለብቻው ሆኖ ጊዜ ያስፈልገዋል። እንዲሁ በዋዛ በቃ ጥፍሬ ስላደገ ዛሬ ነቅየው ወይ ተቆርጨው ነገ አዲስ ንስር ሆኜ እመጣለሁ ማለት አይችልም። ሂደት ይጠይቃል። እኛ አሁን የምንዘራው አንድነት፣ የምንዘራው ፍቅር፣ የምንዘራው ይቅርታ ልክ እናንተ ውስጥ እንዳለው ከእናንተ በታች በሚፈጠረውም ትውልድ እንደሚፈጠረው ካለ ጥርጥር ኢትዮጵያን ወደ ነበረው ማንነቷ ይመልሳታል። ጥርጥር የለውም። ለምን ጥርጥር የለውም? መልካም ዘር ነው እየዘራ ያለ ነው። መልካም ስንዴ ነው የምንዘራው። አንድ ስንዴ እንዘራለን፣ 100 200 ሆኖ አብቦ አፍርቶ እናየዋለን። አሁን ለምንድን ነው ታዲያ በዚያ ልክ የማይደመጠው? ቅድም እንዳልኳችሁ በታዳጊነት ዘመናቸውም ሲያልሙ የነበሩ፣ በወጣትነት ጊዜያቸውም ሲያልሙ የነበሩ፣ አሁንም በህልም የሚቃዡ ሰዎች ስላሉ ባጠረ ጊዜ ውስጥ አልተመለሰም፣ ግን ይመለሳል በጊዜ ውስጥ። ሁለተኛው ኢትዮጵያ ሚስ ያደረገችው ነገር የተፈጥሮ ሀብቷን፣ ተፈጥሮ የሰጣትን አውድ ተገንዝባ መጠበቅ አለመቻል። በዓለም ላይ እንደኛ ፍሬሽ ውሃ ጅረቶች፣
ዝናብ በከፍተኛ ደረጃ ከርሰ ምድር ውሃ ሀብት ያላቸው ሀገራት ብዙ አይደሉ። ብዙዎቹ ውሃ የላቸው። ያ ሁሉ ውሃ ተጥሎ እኛ የምናወራው የሚጠጣው ውሃ የለም ነው። በመካከለኛው ምስራቅ ውሃ በሌለበት ምድር የሚጠጣው ውሃ አጀንዳ ሳይሆን ሶማሌ ክልል ውስጥ ያ ሁሉ ወራጅ ጅረት ወንዝ እየፈሰሰ የመጠጥ ውሃ ጉዳይ ይነሳል። በየክልላችን በየቦታችን ብታዩ አዲስ አበባ እንኳን ያሉ ወንዞች በሽንት በቆሻሻ አበላሽተናቸው የመጠጥ ውሃ ጥያቄ እናነሳለን። የተሰጠንን አባክነን የሚታረሳለን፣ ውሃ አለን፣ ከርሰ ምድር አለን፣ ተራራ አለን፣ ጫካ አለን፣ ብንዘራ የፈለግነው የምናበቅልበት ምድር አለን፣ ግን ረስተነዋል። እሱን ጥለን መካከለኛው ምስራቅ ሌላ አፍሪካ ሀገር ለመሰደድ በየበረሃውን ሞታለን። የተሰጠንን ጥለን ያልተሰጠንንና ከተሰጠን አንጻር ያነሰውን ፍለጋ እንሞታለን። አንደኛ ሰው በሰው ውስጥ አንድነትና ፍቅር ማጣት፣ ሁለተኛ ተፈጥሮ የሰጠን ሀብትና ጸጋ አለመገንዘብ፣ አለማወቅና አለመጠበቅ፣ ሶስተኛው የኢትዮጵያ ኃይል ጉልበት የነበረውና ያጣነው ነገር ደግሞ እንዲሁ ከመሬት ተነስቶ ፈጣሪን መጥላት፣ ማናናቅ። ይሄ የሙስሊምና የክርስቲያን ሀገር ነው። ቢያንስ 95% ካላጋነንኩት። ነገር ግን መንግስቱም ሀገሩም ተማርኩ የሚለውም ፈጣሪ የሚባል ነገር ሲሰማ፣ ፈጣሪ ይመስገን ሲባል ሲሰማ ብስጭት ያደርገዋል። አሁንም ይበሳጫል እንጂ ፈጣሪ ይመሰገናል። ምክንያቱም ፈጣሪን በመክዳት የተሰጠን የተፈጥሮ ሀብት እንዳልተሰጠን በመሆን አንድ ሆነን ማደግ ማገዝ ስንችል በመበላላት ኢትዮጵያ ከሰረች እንጂ ጥቅም አላገኘችም። እንደዛ ንስር ራሳችን አድሰን ለመመለስ በተፈጥሮ ሀብት አሁን የጀመርነው የግሪን ሌጋሲ ስራ፣ በአንድነት ልክ እንደዚህ እንደምትታዩት ከሁሉም እምነት ከሁሉም ጾታ ከሁሉም አካባቢ የመጣችሁ ግን ኢትዮጵያ የሆናችሁ ወጣቶች አገር የምትረከቡ ሰዎች የምትፈጠሩባት፣ እናንተ ግን ሙስሊም ብትሆኑ ክርስቲያን ብትሆኑ የሆነ እምነት ያላችሁም ብትሆኑ ዋቄፈናም ብትሆኑ ፈጣሪ መካድ ኪሳራ እንጂ ጥቅም የለው። ሶስቱን መመለስ ስንችል ኢትዮጵያ ተመልሳ ወደ ከፍታዋ ትወጣለች። ይሄ ኢትዮጵያ ወደ ከፍታዋ ትወጣለች የሚለው ቋንቋ ብዙም አይመቻቸው ሰዎች አሉ። ኢትዮጵያ መቼ ከፍታ ላይ ቆይታ ነው ወደ ከፍታ ትውጣ የምትባለው ይላሉ። እንግዲህ ከፍታ ንጽጽር ነው። አንደኛ ፎቅ ምድር ላለ ሰው ከፍታ ነው። ሁለተኛ ፎቅ አንደኛ ፎቅ ላለ ሰው ከፍታ ነው። አስረኛ ደግሞ ሰባተኛ ላለ ሰው ከፍታ ነው። ትንሽ ኤግዛምፕል ላንሳ። ኤግዛምፕሉም ደግሞ ቀረብ አድርገዋለሁ። ወደዛ 1000 ዓመት 2000 ካልኩ ስለማያግባባን ቀረብ አድርጌ የሚያግባቡን ከፍታዎች ብቻ አነሳለሁ። አንደኛ የዓለም ተጽዕኖ መፍጠሪያ መንገድ ቅድም እንዳነሳችሁት ወታደራዊ አቅም ነው። ኢትዮጵያ የኮሎኒያል ፓወር ኤዥያን፣ አሜሪካን፣ አፍሪካን፣ ድፍን ዓለምን በጉልበት ሲገዙ አልገዛም ብላ ተዋክታ አሸንፋ ነጻነቷን አክብራለች አላከበረችም? ዝም ብሎ ደግሞ ማሸነፍ ብቻ አይደለም፣ ካሸነፈች በኋላ ነጻ እንዲሆኑ መክራለች፣ አሰልጥናለች፣ አስታጥቃለች። እንደ ታንዛኒያ ያሉ ሀገሮች ደግሞ አውሮፕላን ልካ ተከላክላለች። አሁን ዛሬ የኢትዮጵያ አየር ኃይል መጥቶ የአየር ክልል ይጠብቅልኝ የሚል አፍሪካ ሀገር ብዙ የለም። ያኔ ግን ተለምና የአየር ኃይል ሄዶ ጠብቋል ታንዛኒያ። ይሄ በአፍሪካ ውስጥ ነጻ መሆናችን ብቻ ሳይሆን ማሰልጠናችን ብቻ ሳይሆን አየር ልከን መከላከላችን ሻል ያልን እንደነበር በዚያ መስክ ያሳያል። ይሄ የሚካድ ነገር አይደለም። በዚያ ጊዜ ኮሪያ ዘምተው በግራና በቀኝ የተፋለሙ ሀገራት አሁን ሀያል የሚባሉ ሀገራት ናቸው። ከነሱ ውስጥ በነሱ ተርታ መግባት ብቻ ሳይሆን በኮሪያ ሲቪል ዋር
በታላቅ ጀግንነትና ጀብዱ ዛሬም ድረስ የምትጠቀስ ሀገር ኢትዮጵያ ናት። ዛሬም ይሄ በወታደራዊ ነው። ታዲያ ውትድርና ነው ውጊያማ እንችልበታለን ድሮም ምን ዋጋ አለው እሱ ልትሉ ትችላላችሁ። ዲፕሎማሲ ደግሞ እንመልከት። የተባበሩት መንግስታት ዩናይትድ ኔሽን ያኔ ሊግ ኦፍ ኔሽን የሚባለው ተቋም ውስጥ በአፍሪካ ብቸኛው ሀገር ኢትዮጵያ ነበረች። በዓለም በተባበሩት መንግስታት ስብሰባ ላይ የሚታየው የአፍሪካ ባንዲራ የኢትዮጵያ ባንዲራ ብቻ ነበረ። ከፍታችን የሚያስቸግራቸው ሰዎች በቀላሉ እነዚህን ኤግዛምፕሎች መውሰድ ይችላሉ። ወደ አፍሪካ እናምጣው። የአፍሪካ ህብረት ሲመሰረት ከ50 ምናምን ሀገራት 3 ሀገር ብቻ ነበሩ መስራች። ከ3ቶቹ ግንባር ቀደሟ ፋውንዲንግ ፋዘርስ የመጀመሪያ መስራች ሀገር ኢትዮጵያ ናት። አፍሪካ ዩኒየን በጣም ብዙ አባላት ያሉት ሀገር ነው። ብዙ ሀብት ያላቸው አባላትም በውስጡ አሉበት። ያኔ ግን ከ3ቱ አንዱ መስራች እኛ ነበር። አዎ ዲፕሎማሲና ወታደር ድግ ነው ገብቶናል፣ ግን ኢኮኖሚ ነው ዋናው፣ ኢኮኖሚ ላይ አልነበርንም የሚል ጥያቄ ይነሳ ይችላል። ጥቂት ኤግዛምፕል ለመስጠት በኢኮኖሚ የዛሬ 50 ዓመት 60 ዓመት ከዛም በታች ሙስሊሞች እዚህ ያላችሁ ቤት ስትመለሱ አባቶቻችሁን አጎታችሁን ጠይቁ። የኢትዮጵያ ብር ሰው ለሐጅና ዑምራ ሲሄድ ሳውዲ በኢትዮጵያ ብር እንደ ዶላር ይገዛ ይሸጥ ነበር። እንደ ዶላር የኢትዮጵያን ብር ብቻ ይዞ ቀይ ባህርን ተሻግሮ ሐጅ የሚሄዱ ሰዎች ዶላር የሚባል ጥያቄ ሳያነሱ ይገበያዩ ነበር። ጠይቁ አባቶቻችሁን። ይሄ ዛሬ አይቻልም። ስለዚህ ያኔ ይሻል ነበር ማለት ነው። እንግዲህ ፖፑሌሽን ይነሳል፣ አጠቃላይ የዓለም ኢኮኖሚ ይነሳል። ቢያንስ ግን ከእርዳታም አንጻር በንጉሱ መጨረሻ ዘመን የታየው አይነት ባህሪ ኢትዮጵያ ውስጥ አልነበረም። በፈለጋችሁት መመዘኛ ብታዩ ኢትዮጵያ ዓለም ላይ ካሉ ሀገራት አንደኛ ነበረች ብዬ ባልመጻደቅም ክብር ከሚሰጣቸው ሀገራት ተርታ ነበረች። የመጨረሻ ማስረጃው የኢትዮጵያዊ ፓስፖርት የያዘ ሰው ብዙ ሳይለምን የፈለገበት ሀገር በአንድ ሰዓት ውስጥ ቪዛ ያገኝ ነበር። አሜሪካም ይሁን እንግሊዝም ይሁን ቪዛ ማግኘት ኢትዮጵያን ፓስፖርት ለያዘ ሰው ቀላል ነበር ድሮ። ዛሬስ ቀላል አይደለም። ቢያንስ እነዚህ ነገሮች ወደ ነበሩበት ተመለስና ከዚያ በላይ ማላቅ ነው ወደ ከፍታ እንመለስ ማለት። እኛ በጣም ሰፊ ነበር፣ እየጠበብን መተናል። እውነት ነው ይሄ። እኛ በኢኮኖሚም በክብርም አሁን ካለን በላይ ስምና ክብር ነበረን፣ ቀንሷል። ቀልብ ከገዛንና ከቆምን ባጠረ ጊዜ ውስጥ ተመልሰን ከፍ ለማለት ሰፊ እድል አለ። እናንተ ወጣቶች የመጀመሪያ እንዲገባችሁ የምፈልገው ኢትዮጵያ እንደ ንስር ናት። 3 የጎደሉባት ነገሮች አሉ። አንድነት፣ በአንድነት ውስጥ ደግሞ ፍቅር፣ መከባበር፣ አብሮ መሆን፣ እሱን መመለስ አለብን። በመናናቅ በጥላቻ ሀገር ማደግ አይችልም። 2ኛ የተሰጠን አስደማሚ ሀብት አለ። ኢትዮጵያ ነዳጅም አላት፣ ወርቅም የሌላት ማዕድን የለም። አንድ ሆነን ብናወጣ ለማኝ ሳይሆን ረጅ እንሆናለን። 3ኛው ዝም ብለን ኮሙኒዝምን አንብበናል፣ ሶሻሊዝምን አንብበናል፣ ስልጣኔ ማለት እግዚአብሔርን መናቅ ነው የሚል ተረት ተረትተን ሙስሊምም ክርስቲያንም ብንሆን ፈጣሪያችን እየፈራንና እያከበርን በዚያ መንፈስ ውስጥ መኖር ከቻል ኢትዮጵያን ወደ ነበረበት ከፍታ መመለስ እንችላለን የሚል ጽኑ እምነት መያዝ ትችላላችሁ። ከዚህ አንጻር እንግዲህ ፈተናችን ብዙ ነው። ፈተናችን ባያልቅም ባይበገሬነት ግን መቆም ችለናል። ተፈተን ማለት ወደቅን ማለት አይደለም።
ተገፋን ማለት ወደቀን ማለት አይደል። እየተገፋን እየተፈተን ባይበገይነት መቆም ስለቻል ከመቆም በላይ መስፈንጠር እንዲሆንልን ቀድም ያልኳቸው ነገሮች ወጣቶች አስበን መስራት ይኖርብናል። ከዚህ አንፃር ወደ ኋላ መለስ ብሎ የነበሩ ለውጦችን መቃኘት ያስፈልጋል። እንግዲህ የሥራ ጊዜያቸውን ብያቸዋለሁ፣ ትልቅ ነበርን ብያቸዋለሁ። ሺህ ዓመት ሳልጓዝ ባጠረ ጊዜ ውስጥ በዚያው ባጠረ ጊዜ ውስጥ ውድቀታችን ያፋጠኑ ጉዳዮችና ለውጦችን ደግሞ መዳሰስ አስፈላጊ ነው። ለምንድን ነው በፍጥነት የወደቅ ነው? ምን ብናደርግ ነው ከዚያ አገግመን ልንድን የምንችለው የሚለው ማሰብ ጠቃሚ ነው። በደርግ ጊዜ የደርግ መንግስት ወደ ስልጣን ሲመጣ የመጀመሪያ አቅሙ የነበረው ወታደራዊ ኃይል ነው። ወታደር ተደራጅቶ ከዚያ ቀደም የነበሩትን ተቋማት መንግስት አፍርሶ ነው መንግስት የሆነው። ታውቃላችሁ፣ አንብባችኋል፣ ሰምታችኋል ይህን ታሪክ። የደርግ መንግስት ዋነኛው ኃይል ወታደር ነበር። ወታደር ይዞ መጣ፣ የሚፈልገውን አሰረ፣ የሚፈልገውን ገደለ፣ የሚፈልገውን አፈረሰና መንግስት ሆነ። መንግስት ሲሆን የወታደር አቅም ቢኖረውም ፖለቲካል ዝግጅት ስላልነበረው በምን ፖለቲካል እሳቤ እንደሚመራ በሶሻሊዝም የሚለው ሀሳብ የሚሆን በኋላ ቅይጥ ኢኮኖሚ የሚለው ሀሳብ ረዘም ያለ ጊዜ ወስዶበታል። ባጠረ ጊዜ ውስጥ በዚህ እሳቤ ይመራለው ማለት አልቻለም። ሁለተኛ ከፓርቲ አንጻር ኢሰፓኮ ወይም ኢሰፋ ይበልጣል፣ ከኢሰፋ በላይ ተጨማሪ ፓርቲ አያስፈልግም ብሎ ከኢሰፓ ውጭ ያሉ ፓርቲዎች በማስወገድ አንድ ፓርቲ በመያዝ ፖለቲካውን ለመምራት ጥረት አድርጓል። ወታደራዊ ኃይል አለው ብያቸዋለሁ። ፖለቲካ በሚመለከት የኔ ፓርቲ ብቻ ብሏል። ያም ፓርቲ ቢሆን እሳቤውን ነድፎ ለህዝብ ለመንገር ጊዜ አስፈልጎት ነበር። ከሚዲያ አንጻርም ኢትዮጵያ ሬዲዮ ይበቃል፣ በኋላም ኢትዮጵያ ቴሌቪዥን ይበቃል ነው ያለው። በደርግ ጊዜ ቪኦኤ የሚሰማው ተደብቀህ ጓዳ ድምፅ ቀንሰ ነው። መስማት ነው ያልኩት፣ መናገር አይደለም። ቪኦኤ መስማት አይፈቀድም ነበር። የሚፈቀደው የኢትዮጵያ ሬዲዮና ቴሌቪዥን ነው። ያኔ ፋና የለም፣ ዋልታ የለም። ሚዲያ፣ ፓርቲ፣ የፖለቲካ ሀሳቤ ውስን ከመሆኑ ባሻገር ፍርድ ለመስጠት ደርግ አይቸገርም። በመንገድ ላይ ሲያይ ኢህአፓ ከመሰለው ወይም መኢሶን ከመሰለው ማንኛውም ካድሬ መግደል ይችላል። ያጠቀመን ወይ በወታደር ኃይልና ጉልበት ለውጥ ለማምጣት መሞከር ጠቀመን ወይ ያላችሁ እንደሆነ ብዙ ዋጋ አስከፈለን። ቀጥሎ ኢህአደግ መጣ። ኢህአደግ የመጀመሪያ ጉልበቱ ወታደር ነበር። ይዞ የመጣው ኃይል ነው ዋነኛ ኃይሉ የነበረው። በዛ ኃይሉ ተቋማት አፈረሰ፣ የሚፈልገውን አሰረ። ማሰር ብቻ ሳይሆን ኢህአደግ ደግሞ አሻሻለ። ኢሰፋ ብቻ ይበቃል አላለም፣ ፓርቲዎች ይምጡ አለ። ግን አለ ኢሰፋና ኢህአፓ አይችሉም አለ። ዋና ዋናዎቹን አስወገደና ሌሎች ፓርቲዎች ግን ኑ አለ። ኢሰፋ አይችልም፣ ኢህአፓ አይችልም። ሚዲያ በሚመለከትም የተወሰነ ጊዜ ሙከራዎች ነበሩ። በኋላ ላይ እንደምታውቁት ከራሱ ውስን ሚዲያዎች ውጪ መከልከል ጀመረ። ከፖለቲካ ሀሳቤም አንጻር ብታዩ ኢህአደግ በ94 ክፍፍል እስከመጣበት ጊዜ አብዮታዊ ዲሞክራሲ ራሱ ግልጥ ብሎ በፓርቲ ውስጥም አይታወቅም እንኳን ለህዝብ። ከክፍፍል በኋላ የመጣ ሀሳብ ነው። ግማሹ ኮሚኒዝም ይላል፣ ግማሹ ካፒታሊዝም ይላል። ግልጽ አልነበረም። 10 ዓመት በኢህአደግም በደርግም የሽግግር ጊዜ ለነዚያ መንግስታት የተሰጠው ቢያንስ የኢህአደግ 4 ዓመት ነበር። የደርግ ከዛ ትንሽ ላቅ ይላል። የሽግግር ጊዜ መንግስት ለመሆን ለምሳሌ ኢህአደግ 83 ገብቶ 86 መከላከያ አልነበረም። የኦህዴድ የኢህደን ምናምን ሰራዊት የነበረው እንጂ መከላከያ አልነበረም። ከሽግግር መንግስት ማብቃት በኋላ ነው አንድ ሀገራዊ ወታደር ወይ መከላከያ የተገነባው። የሽግግር ጊዜ ረዥም ነው። ፖለቲካ ሀሳብ የለም፣ ሚዲያ የለም፣ ፓርቲም ውስንና ክልክል ነበረ። እነዚህ ጉዳዮች አያዋጡም
ለደርግ ካልተከሙ ለያደግ ካልተከሙ ለኛ ሊጠቅሙ አይችሉም ብለን አሰስ ካደረግን በኋላ ከዲሞክራሲ እንጀምራለን። እኛ ስንመጣ እንደምታቁት እንኳን እንደደርግ እንኳን እንደያደግ ያለ ኃይል ቀርቶ አጃቢም አልነበረንም። በመከላከያ ኃይል ለንኩራራ የሚያስችል ምንም ብቃትም አልነበረም እድሉም አልነበረም። በሌለ ኃይል መምጣት ብቻ ሳይሆን ማሰብ ተቃሚ ስለማይሆን እሱን ሁለተኛ አርገን ቅድሚያ ሰጥተን ሰራው ዲሞክራሲ ነበር። ምን አርገን? አንደኛ የዲሞክራሲ ተቋማት መጣናከር አለባቸው። ምርጫ ቦርድ ካድሬ ከሚመራው ከኛ ፓርቲ ወጣ ያለ ሰው ቢመራው ይሻላል። ህጉ ይቀየር ስትራክቸሩ ይቀየር ብለን ምርጫ ቦርድን እንባ ጠባቂን ሰብአዊ መብት ኮሚሽንን ፍርድ ቤትን ሲቪክ ሶሳይቲን የሚያጠናክሩ ህጎች ላይ ፎከስ አድርገን ሰራ። ዲሞክራሲ ይቅደም የሚዲያ ነጻነት ይኖር ብለን ለውጥ ከመጣ ሁለት ሶስት ቀን ውስጥ አብዛኛው የተዘጉ ሚዲያዎች ከፈትን። በነገራችን ላይ ወጣቶች ኢትዮጵያ ውስጥ እንደዚህ የፌስቡክ የዩቲዩብ የሚዲያ ብዛት አሁን የምታዩት በዚህ አራት አመት የነበረ እንጂ በኢትዮጵያ ታሪክ ውስጥ እንደዚህ አይነት የሚዲያና የተንታኝ ብዛት ታይቶ አይታወቅም። ይህ አዲስ ልምምድ ነው። ጥቅምም ጉዳትም አለው። ጉዳት እየቀነሱ ጥቅሙን እያሳደጉ መሄድ ያስፈልጋል። የመጀመሪያ ያደረግነው የዲሞክራሲ ተቋማት ማጠናከር ይሻላል። ደርግም ኢህአደግም ይሄን ሚስ አርገዋል። እኛ ይሄንን ጋፕ ብንሸፍን ዲሞክራሲ መሰረት ቢይዝ የኢትዮጵያን አንድነት የኢትዮጵያን ፍቅር መመለስ ይቻላል ብለን ሰራ። እሱን ከጀመርን በኋላ ያልጋበዝነው ፓርቲ የለም። አሁን ሰምታችሁ ከሆነ ለምን ሁሉ ፓርቲዎች አይጋበዙም? ይሄ መንግስት ሁሉም ፓርቲ አያሳትፈም የሚል ተሰማላችሁ። ከያሉበት ሁሉም ፓርቲዎች ግድያ ይበቃል ተመለሱ ብቻ ሳይሆን ደርግ ሲመጣ የንጉሱን ስርዓት አፍርሷል። ኢህአደግ ሲመጣ የደርግን ስርዓት አፍርሷል። እኛ ግን ቲፒኤልኤፍም ጭምር ይቅርታ ይደረግልሃልና አብረህ ቀጥል ነው ያለው። ኦነግን ጠርተናል፣ ቲፒኤልኤፍን ጠርተናል፣ ግንቦት ሰባትን ጠርተን የቀረ ፓርቲ አልነበረም። ዲሞክራሲ ስንሰራ ሁሉን ጋበዝናቸው። ከሁሉ ጋር ተወያየን። በምርጫ በሰላማዊ መንገድ ስልጣን በጋራ ወይም በተናጠል እንድንይዝ እንስራል ናቸው። በምርጫ ሄደን በዚያ በፈጠርነው የምርጫ ቦርድ የተሻለ ምርጫ ካካሄድና ካሸነፈን በኋላ ግን ብቻችን እንምራል አልነው። ሌሎች ፓርቲዎችም ከኛ ጋር ሆነው መንግስት ይሁኑዋል። መልሰው ይሄንን በተግባር ያለፈንበትን ሂደት ሊመክሩን የሚያስቡ ሰዎች አሉ። ይሄንማ ሞከርነው እኮ ጋበዝን አወያየን ምርጫን ፈልግም ካልክ በኋላ ግን አወያይን ብትል ትርጉም የለውም። ምርጫ ውስጥ ገብተ ብትሸነፍ እኔ ላቅፍ ዝግጁ ነኝ፣ ብታሸንፍ ለመልቀቅ ዝግጁ ነኝ፣ አይ ምርጫ የሚባል አያስፈልገኝም እንደዚሁ በቃ እኔ ታዋቂ ነኝና ስጠኝ ካልክ ግን አስቸጋሪ ነው። ይሄንን ካደረግን በኋላ ይሄ በቂ ስላልሆነ ሶሻል ካፒታል ላይ እንስራ። አሁንም መከላከያ ብንል ሩቅ ነው። ሶሻል ካፒታል እናጠናክር ብለን አንደኛ ኦርቶዶክስ ጥያቄዎች አሏት። ሁለት ሲኖዶስ ነው ያለው። የቆየ የተወረሰ 30 40 አመት የህንጻ ጥያቄ አላት። ብዙ የመሬት ጥያቄዎች አሉ። እነዚህ መልሰን አንድ ብናደርግ ኦርቶዶክስ ለኢትዮጵያ አንድ ምሰሶ ስለሆነች እሷ ብትጠናከር መከላከያም ባይኖር አንፈርስም አለ። ሁለተኛ ሙስሊም ውስጥ ኩርፊያዎች አሉ። የታሰሩ የተገፉ ሰዎች አሉ። ሰብሰብ ብናደርግ የባንክ ጥያቄ አለ፣ የመሬት ጥያቄ አለ፣ የመጅሊስ ጥያቄ አለ። እነዚህ መልሰን ብናጠናክር ሌላ ምሰሶ ይቆማል አለ። ፕሮቴስታንትን ደግሞ ሰብሰብ አድርገን ብናደራጅ ሌላ ምሰሶ ይቆማል። እነዚህ ካሉ ኢትዮጵያ በቀላሉ አትፈርስም ብለን ልክ እንደ መንግስት ጊዜ ወስደን አወያይተን እነዚህ ጉዳዮች ለመመለስ ጥረት አደረግን። ከዲሞክራሲ በኋላ ሶሻል ካፒታል፣ እዚያ ላይ ደግሞ ዘር እየዘራን በየዞኑ በየወረዳው ውይይት እያደረግን ማለት ነው። ይሄን ካደረግን በኋላ ያየነው ሌላው ምልክት የፖለቲካል ተረክ ነው። ኢትዮጵያ ውስጥ የነበረው ትርክት ከፋፋይ ስለነበረ፣ ኢትዮጵያ ውስጥ የነበረው ንግግር የሚገፋ ስለነበረ የሚያሳስብ ነገር ላይ ድዌል ማድረግ አለብን።
የፖለቲካል ናሬሽን መቀየር አለበት በሚል ኢህአደግ ኢትዮጵያ ውስጥ ማንንም አይነቀንቀውም የተባለ ኃይል ነው። 30 አመት በላይ ከዚያም በፊት በትግል በኋላም በስልጣን የቆየ ገንዘብም ባንክም ታንክም ያለው ስብስብ ነው። ይሄንን ስብስብ አፍርሰን ብልጽግና ብለን ሁሉም ኃይሎች ያሉበት ሶማሌን አፋርን ሀረሪን የማይባል ሁሉም ኢትዮጵያዊ በእኩል የሚሳተፈበትን ፓርቲ እንፍጠር ሲባል እንደ ቀላል እንዳታዩት። በአለም የፖለቲካ ታሪክ ብትፈትሹ እንደ ኢህአደግ ያለ ፓርቲ ባዶ እጁን ዝም ብሎ ስኪርቱ ብቻ ይዞ ውጣ ብሎ በትኖ መንግስት ሆኖ ብልጽግና የሚባል ነገር የፈጠረ ኢትዮጵያ ውስጥ ብቻ ነው። የለም። ሂደቱ ቀላል አይደለም። እንዳልኳችሁ ወታደር የለም። በእነሱ እየታጀብክ እነሱን ውጡ ብለህ የራስ ነገር መፍጠር ቀላል ነገር አይደለም። ወይ ተደራጅተህ ተዋግተህ ታሸንፋለህ እንጂ ውስጥ ገብተህ አብረው እየዋሉ እናንተን ላፍርሳችሁና አዲስ ኃይል ልፍጠር ብትል የሚቀበል የለም። ብልጽግና እውነት ለመናገር በፕሮግራሙ በሐሳቡ በስልጠናው በተግባሩም ጭምር መላ የኢትዮጵያን ህዝብ ሰብስቦ የሚያታግል ፓርቲ ነው። ሶማሌ ቋንቋ የሚናገር ሰው ብልጽግና ውስጥ አለ ሲባል ዝም ብሎ ሶስት ሶማሌኛ የሚናገሩ ሰዎች አስቀምጠን የኢትዮጵያ ፓርቲ ያልን አይደለም። የኦሰዴፓ ፓርቲ የነበረው አባል በሙሉ ነው የብልጽግና አባል የሆነው። በሙሉ በመቶ ሺዎች የሚቆጠር ብልጽግና የሚመራው አሁን ከሶማሌ ክልል የመጣ ሰው ነው። በአራት ዓመት ውስጥ ከአጋርነት በወታደር ወኪል ከመመራት ወጥቶ ብልጽግናን መምራት እንደ ቀላል እንዳታዩት። ይሄ ተረክ ላይ አንድነት፣ ፍቅር፣ ሰላም፣ ይቅር መባባል የሚለውን ደጋግመን ስንናገር ተረኩ አደገኛ ነው፣ ኢትዮጵያን ከፋፍሏል፣ ሰብሰብ ማድረግ አለብን ከሚል መነሻ ነው። በጣም የሚገርመኝ ነገር ግን በኢህአደግ ዘመን ከፋፋይ ነው ኢህአደግ፣ ሐሳቡ ድርጊቱ መቀየር አለበት የሚሉ ፓርቲና ግለሰቦች በሙሉ ብልጽግና አንድነት ፍቅር ኢትዮጵያ ሲል ሁሉም ሰፈራቸው ገቡ። እና ኢትዮጵያ የሚለውን አንዱን ፓርቲ በግድ ገፍተው ኢትዮጵያ አይደለም ማለት ፈለጉ። እኛ አንድም ቀን ከኢትዮጵያ አንድነት ከፍቅር ከይቅርታ ውጭ አስተምረን ተናግረን ሰርተን አናቅም። ቢያንስ እዚህ ያላችሁ ወጣቶች በጎበኛችሁ ተቋማት ውስጥ ኢትዮጵያዊ ተቋም እንደገነባን በአይናችሁ አይታችኋል። እነዚህ ኃይሎች ለካ ኢህአደግ እያለ ከፋፋይ ነው ትክክል አይደለም ያሉት ስልጣን ፍለጋ ነው እንጂ ውስጣቸው አልነበረም የሐሳብ። ተረኩን በፕሮግራም ብቻ አይደለም መጽሐፍ ጽፈን ሁሉም ዜጋ ያንብበው ይሄንን ነው የምናምነው ብለን ሰጠናል። ታውቃላችሁላችሁ መጀመሪያ አፍኖ ተካርታ የለም ወዴት ነው የምንሄደው ሐሳብ የለም ያሉ ሰዎች አሁን ደግሞ እኛ ሐሳባችን ፕሮግራም ብቻ ሳይሆን ይሄው መጽሐፍ ስንል ያንን ሊቃረን የሚችል ወይም ሊገዳደር የሚችል ሐሳብ ከማምጣት ይልቅ የኛኑ ሐሳብ መልሰው እኛን ይመክሩናል። ለምሳሌ ሁሉም ፓርቲ ይጋበዝና በውይይትና በንግግር የኢትዮጵያ ነገር ይፈታ ብሎ ይመክሩናል። እኛ ሁሉም ፓርቲ ጋብዘን ገብተው አንዳንዶች ስልጣን ይዘው አንዳንዶች እምቢ ብሎ ጫካ ገብተው በአይናቸው እያዩ እንደ አዲስ ጋብዙ ይናል። ሞክረነዋል። ታስታውሱ ከሆነ ፕሮፌሰር ብርሃኑ ነጋ ውጭ ሀገር እያሉ የግንቦት ሰባት ኃላፊ እያሉ ፓርላማ ላይ ፕሮፌሰር ብርሃኑ እኔና እርስዎን ከእንግዲህ የሚያጋድለን ጉዳይ የለም ይምጡና እንነጋገርና በጋራ እንስራ ብዬ ነበር ፓርላማ ላይ። ፕሮፌሰር ብርሃኑ ዛሬ ትምህርት ሚኒስቴር ናቸው። አቶ ቀጀላ አስመራ ነበሩ። ኦነጎች ባካችሁን ይበቃናል
ንግቡ ተዋይተን እንስራ ከንግዲህ ውጊያ ያስፈልግም ስንል አቶ ቀጀላ አስመራ ነበሩ አሁን ሚኒስተር ናቸው ሁላችንም በስደት ላይ ያለን ፓርቲዎች እየጠራ ሚኒስተር ካላደረክ በስተቀር የነዚህን ጉዳይ አንቀበለውም ነው እንጂ እየተባለ ያለው መጋበዝም መወያየትም ስልጣን ማጋራትም በተግባር አሳይተናል ጽፈናል አሳይተናል ሌላው ምክር ደግሞ አንዳንዶች በጥልቀት የኛንም እሳቤ ሳይገነዘቡ በኢኮኖሚም ሊመክሩንም ያስባሉ እኛ መንግስት መር ኢኮኖሚ ጉዳት አለው አልተቀመም የግል የሚባለው የራሱ ችግር አለበት አጠቃላይ የኛ ኢኮኖሚክ ችግር ሲስተሚክ ፕሮብለም ነው ከሲስተም ፕሮብለም ወጥተን ሁሉም የራሱ ሚና የሚጫወትበትን ነገር መፍጠር አለብን ለምሳሌ የኢትዮጵያ ባንክ ብድር 70% መንግስት ይበደራል 30% የግል ይበደራል ይሄ ትክክል አይደለም ባላንስ ማድረግ አለብን ብለን ጽፈን በተግባር 37 የነበረውን ገልብጠን ባንኮች ላይ የነበረውን ጫና ቀንሰን እየሰራን ይሄ መንግስት ለምንድን ነው የግልና የመንግስት ሚና ባላንስ አድርጎ የማይሰራው ብሎ መልሰው ከመደመር ላይምበው እኛን ይመክሩናል ሶስተኛ ምሳሌ ከፈለጋችሁ የኢትዮጵያ ችግር ውስብስብ ነው አቅለን አንመልከተው ሲንጉላር በሆነ መንገድ ውስብስብ ችግር ለመፍታት መሞከር የለብንም የኛ የኢትዮጵያ ፖለቲካ ዋናው ችግር አቅላይነት ነው ብለን ቁልጭ አርገን ጽፈን አሁን መልሰው አቅላቸው አትመልከቱት አቅላይነት ነው ውስብስብ ነው ይሉናል ተጽፏል ካለ አዲስ ሐሳብ አምጣ ከሌለ ግን መጀመሪያ ይሄ ሐሳብ የብልጽግና ሐሳብ ነው ጽፋችሁታል መተግበር ላይ ችግር አለባችሁ አተጋባበሩን እናግዛችሁ ቢባል ነው የሚያምረው እንጂ እንደ ምክር መልሶ ለኛ መስጠት ተቃሚ አይደለም እና ተረኩን ከቀየርን በንግግር ፈጣሪ መስገን ብለን በይፋ በሚዲያ መናገር ከጀመርን በኋላ ማለት ነው እኛ ፈጣሪ መስገን ስንል አንዳንዱ 666 ናቸው ይላል አንዳንዱ የሆነ ነገር ናቸው ይላል ፈጣሪ ይመስገን በማይባልበት ዘመን የነበሩ ሰዎች እንደዚህ አይነት ሲያሜ ሳይሰጣቸው አሁን ለኛ መስጠት ፌር ነው እና የኢትዮጵያ ፖለቲካ እንደዚህ ነው ስትጨብጡት እንቦጭ ነው ከዚህ መውጣት የሚያስፈልገው ደጋግመን ፍቅርን ደጋግመን አንድነትን ደጋግመን ሰላምን በመናገር በማስተማር ነው ለምን የምንፈልገው እሱን ስለሆነ በርግጠኝነት የምነግራችሁ የመደመር የፍቅር የሰላም የአንድነት ጉዳይ እናንተ እንኳን ልጆች የሏችሁ በህፃናት ጭንቅላት ውስጥ ተቀርጿል እነሱ ሲያድጉ ቋንቋቸው መደመር ፍቅር አንድነት ይቅርታ ነው አሁን ያለውስ ትናንትም ይመኛል አሁንም ይመኛል እስኪ ድረስ እየተመኘ ይዳል እነዚህን ካደረግን በኋላ ምልክቶች አየን ለካ ዲሞክራሲ ብትል ለካ ሃይማኖት ተቋማት ብትገነባ ለካ ፓርቲውን አንድ ብታደርግ ነገር መልካይዝም ይሄን ለማስተካከል የህግ የበላይነት ለካ ለሀገር ኢምፖርታንት ነገር ግማሹ ይገዛል ብዙ ባንዳ ነው ያለው ግማሹ ትናንት ኢትዮጵያ ኢትዮጵያ ያለ ቆይቶ ኢትዮጵያ ስትል ጥቶት ጅማ ጅማ ይላል ይሄ ስለሆነ የህግ የበላይነት ያስፈልጋል ለዚህ ደግሞ ሎ ኢንፎርስመንት ኤጀንሲስ እንዳላችሁት መከላከያ የደህንነት ተቋማት መጠናከር አለባቸው እነዚህ ካልተጠናከሩ ኢትዮጵያን ለማፍረስ የሚፈልጉ ኃይሎች በቀላሉ ሊያፈርሱን ይችላሉ በሚል በዚህ ሁሉ ወጀብ ውስጥ ተቋማት ለመፍጠር ተመክሯል እዚህ ጋር መላው ኢትዮጵያ ህዝብ አላየም ተቋማቱ እኛ ተገንብቷል የተገነባውን ላለን ሰው አላየም እናንተ የኢትዮጵያ ምልክት ናችሁ ከሁሉም ክልል መጣችኋል ሎ ኢንፎርስመንት ኤጀንሲስ ኢትዮጵያን መስሎ በኢትዮጵያ ልክ ኢትዮጵያን ለመጠበቅ የሚያስችል ቁመና ቢያንስ መሰረት ተጥሏል ተጣለ
እንዳያችሁ ተጥሏል። መከራካም ይሁን ደህነት ተቋማት ኢትዮጵያ መስሎ እንዲገነባ ያስፈልገበት ዋናው ምክንያት ያ ካልሆነ ስተት ደክመ ውርደት ለሚያስከትል ነው። ለማንም ተብሎ ሳይሆን ስለማይጠቅም ነው። በየተቋማቱ ብትሄዱ የሁሉም አከባቢ ሰዎች በተቻለ መጠን ለማሳተፍ የተሞከረበት ዋናው ምክንያት ኢትዮጵያ ያንን መልክ ካልያዘች በስተቀር ያ ፍቅር ይቅርታ ያለው ነገር አይሆንም። ግን ተቋማት እንዴት የተገነቡ እንዳሉ ሳናይ በውስጣቸው ሳናልፍ እንዲሁ ተቋም የለም ተቋምን ትምለስም ከሰጠን መልሰን የነበርንበት ጥፋት ውስጥ ከመግባት ውጪ ጥቅም የለውም። ሀገር እንድታድግ የሚፈልግ ሰው የተጀመረን ነገር ሳያፈር ሳያበላሽ እላው ላይ የገነባ የሚሄድ መሆን አለበት። ዴሞክራሲ ላይም ብንሰራ ሎ ኢንፎርስመንትን ቢሰሩ ዋጋ የለውም ቴክኖሎጂ ከሌለ። እንዳያችሁት በእያንዳንዱ መስሪያ ቤት ቴክኖሎጂን ኢንሃንስ ለማድረግ ሳተላይት ለመጀመሪያ ጊዜ አንድም ቢሆን ወደ ስፔስ ልከናል። ታውቃላችሁ እስከዛሬ መረጃ እየተቀበልንበት ነው ያለነው። አሁንም በርካታ ጥናቶች በስፔስ ላይ ተሰሩ ይገኛሉ። በሌሎችም ዘርፎች እንዳያችሁት ቴክኖሎጂን በተቻለ መጠን በስርዓት ውስጥ ለማካተትና ለወጣቱ የሚመጥን ተቋም ለመገንባት ጥረት ተደርጓል። ከዚያ በኋላስ ኢኮኖሚ፣ የኢትዮጵያ ኢኮኖሚ በኮሜርሻል ሎን ከውጭ በሚመጣ የንግድ ብድር ፓምፕ እየተደረገ የነበረ እድገት ነው። ብድር ይመጣል፣ ፕሮጀክት ይጀምራል። ብድር ይመጣል፣ ስራ ይጀምራል። እድገት አለ። እድገቱ ግን ዲፔንድ ያደረገው በኮሜርሻል ብድር ላይ ነው። ኮሜርሻል ብድር ማለት አንድ ፕሮጀክት ጀምረህ ትርፍ ማምጣት ሳትጀምር እዳውን ክፈል የሚባል የአጭር ጊዜ የእፎይታ ጊዜ ያለው ማለት ነው። በዚህ ምክንያት እድገት ያለ ቢመስልም ብድር ከአቅማችን በላይ ሆኖ ኢትዮጵያ ብድር መመለስ አትችልም የሚል ቀይ ታርጋ ተሰጥቶን ነበር። በለውጡ ጊዜ የኢትዮጵያ ኢንፍሌሽን አሁን የምታዩት ኢንፍሌሽን ላለፉት 18 19 ዓመታት ሳይቋረጥ በተከታታይ ሁለት ዲጂት እያደገ የተደመረ እዳ የነበረው። እነዚህን ጉዳይ ለመፍታት አንደኛ ኮሜርሻል ሎን እናቁም ብለን ባለፉት 4 ዓመታት አንድ ብር የንግድ ብድር አንድ ብር ኢትዮጵያ አልተበደረችም። ኮንሴሽናል ሎን ማለት በ30 አመት 40 አመት የሚከፈል ነው። ኮሜርሻል ሎን ማለት በ6 አመት 7 አመት 8 አመት ክፍያ የሚጀምር ነው። ወለዱም ከፍ ይላል። ኮሜርሻል አቆምን አንደኛው። ሁለተኛው በየቦታው ተጥደው መብሰል ሳይሆን እያረሩ ያሉ ፕሮጀክቶች ከጣድናቸው በኋላ በስለው መበላት ሲገባቸው እዛው ባሉበት እሳትና ድስት ላይ እያረሩ ያሉ ፕሮጀክቶች በፍጥነት እሳቱን ቀንሰን እሳቱ ሌብነት ነው እሳቱን ቀንሰን መጨረስ እነሱን ካልጨረስን እዳው ጉድ ያመጣብናል ብለን በስፋት ሰርተናል። እንግዲህ ብዙ ጊዜ ገርድ ይባላል። እናንተ ግን እንደምታውቁት በሺ የሚቆጠር ፕሮጀክት ሃይ ስኩል ሊሆን ይችላል፣ ጤና ጣቢያ ሊሆን ይችላል፣ ትንሽዬ መንገድ ሊሆን ይችላል። በየሰፈራችሁ እንዳያችሁት 10 አመት 15 አመት የቆየ ፕሮጀክት ለመጨረስ ሙከራ ተደርጓል። ብዙዎቹም ጨርሰናቸዋል፣ በጣም ብዙዎቹ። እነዚህን ጉዳዮች በሶስት መንገድ ልንሰራ ሞከር። አንደኛው በጀት፣ የመንግስት በጀት በአግባቡ ስራ ላይ እንዲውል ስራ እንዲያመጣ ለመሞከር ከፍተኛ ጥረት ተደርጓል። አሁን እየገነባን ያለነው 22000 የሚጠጋ መንገድ ባለፈው ፓርላማ ያነሳሁት ኢትዮጵያ እስካሁን ከገነባችው ይበልጣል። ቴሌኮም ብትጎበኙ ባለፉት 4 አመታት በፈለጋችሁ መመዘኛ ደብል አድርጓል። አየር መንገድ ብትሄዱ የፈለጋችሁበት ተቋም ብትሄዱ ትናንት የነበርንበት ቦታ አይደለም ያለነው። በኖርማል በጀት የላቀ ውጤት ማምጣት እንድንችል አንዱ ያበጀነው ስርዓት ነው። ግን በቂ አይደለም። በእኛ በጀት ይሄ ሁሉ ፍላጎት ሊመለስ አይችልም። ሁለተኛው ያደረግነው ከበጀት በተጨማሪ ገበታ ለሀገር ገበታ ለሸገር ብለን ከሚያግዙን ሰዎች ብር ሰብስበን የጎደለንን ነገር እንሙላ ነው። በጀት የማይመልሰውን ነገር እንመልስ ነው። ትናንት የጎበኛችሁት አብዛኛው ፕሮጀክት
በገበታ ለሀገር የተሰራ ነው። አንድም ብር ለፍሬንድሺፕ ወይም ለላያቻቸው ነው ለዩኒቲ ለንጦጦ አንድም ብር ከመንግስት አልወሰድንም። ሙሉ በሙሉ የሰራ ነው በገበታ ለሸገር በገበታ ለሀገር ፕሮጀክት ነው። እዚሁ ጋር ለመመለስ ይሄ አዲስ አበባ ያየነው ነገር ወደ ክልል ይውጣ የሚል ጥያቄ በጣም ቆንጆ ጥያቄ ነው። ስንጀምር ታስተውሱ ከሆነ ከቢሮ ነው የጀመርነው። ቢሮአችን ቆሻሻ ነበር፣ መጋረጃችን ቀዳዳ ነበር። ቢሮአችንን ቀየር። ቢሮ ስንቀይር ቢሮ ማሳመር ይችላሉ ተባለ። ከዛ ከቢሮ ወደ ግቢ ነው ብለን ዩኒቲ ፓርክን ስንሰራ የራሳቸውን ግቢ ማሳመርማ ይችላሉ ተባለ። ከግቢ ወጥተን ወደ አዲስ አበባ ስናድግ አንዳንዶች ፍንፍኔን ብቻ ነው የሚያለሙት አሉ። አንዳንዶች አዲስ አበባን ቢያለሙን ዋጋ አለው አሉ። ግን ከአዲስ አበባ ወጥተን ለምሳሌ ደቡብ ምዕራብ ጥያቄ አቅርቧል። ደቡብ ምዕራብ ኮይሻ ላይ እየተሰራ ያለው ፕሮጀክት አንደኛ ራሱ ግድቡ ቆሞ ነበር፣ ሙሉ በሙሉ ቆሞ ነበር። እኛን ያስጀመር ነው አሁን ያለበት ደረጃ እዛ ያሉ ሰዎች ያቃሉ ስንት ሺህ ሰው እንዳለው። ሁለተኛ በጣም በርካታ መንገዶች ደቡብ ምዕራብ እየሰራን ነው፣ በርካታ መንገዶች። ሶስተኛ አላላኬላ ላይ የምንገነባው ጨበራ ጭርጩራ ላይ የምንገነባው ሪዞርት በፈለጋችሁት መመዘኛ አፍሪካ ውስጥ ካሉ ቤስት ሪዞርቶች ምናልባት እኩል እንጂ የሚያንስ አይደለም። ጨበራ ጭርጩራ ላይ እየተገነባ ያለው ሪዞርት ጥቂት የአፍሪካ ሀገሮች ናቸው በዛ ስታንዳርድ እየገነቡ ያሉት። ካለም አንደኛ ሚሊዮን ላለመጠቀም ፈልጌ ነው። ጨበራ ጭርጩራ ያን የመሰለ ጫካ፣ ዝሆኑ ጎሹ ስንደገም የሚታይበት ጫካ መንገድ አልነበረውም። እኔ ራሴ ሲሄድ በማጉሊያ መነጽር ነው እንጂ የማየው ተጠግቼ ዝሆን ማየት አልችልም። አሁን መንገድ ወጥቷል። የዛ ካይሶች ታቃላችሁ። ደቡብ ምዕራብ ላይ በኮይሻ የጀመርነው ብቻ አይደለም፣ ዳውሮንና ወላይታን ዳውሮን ከአካባቢ ዞኖች ጋር ለማገናኘት ሁለት ቦታ አስገብተናል የውሃ ትራንስፖርት ለመጀመር። ይሄ ቢበዛ ከሁለት ሶስት ወር በኋላ ለህዝብ ክፍት ስለሚደረግ እነዚህ ወጣቶች ምናልባት እድል ካገኙ የሚያዩት ጉዳይ ነው። ሁለተኛ ከአማራ ክልል የመጣው ወንድሜ ይህንን እዚህ ያየውን ነገር እዛ እንዲቀጥል ጥያቄ አቅርቧል። ትክክለኛ ጥያቄ ነው። እዚህ አዲስ አበባ ላይ ያየኸው ነገር ኤግዛክትሊ በሚመስል መንገድ ነው አማራ ክልል የጀመርነው። ጎርጎራ ከዛ አካባቢ የመጣችሁ ወጣቶች በግላችሁም ቢሆን ሄዳችሁ ተመልከቱ። በግላችሁም ቢሆን ጎርጎራ ተራ ፕሮጀክት አይደለም። ጎርጎራ ለመቶ ዓመታት የሚሄድ ቅርስ ነው። በከፍተኛ ጥራት እና ጥንቃቄ የተሰራ ቅርስ ነው። ጎርጎራ ብቻ ግን አይደለም። በጎርጎራ ኢንድ የሰራነውን ስራ በባህር ዳር ኢንድ በመጨመር በመሃል የቦት ትራንስፖርት ለመጀመር ባህር ዳር ላይ የተሰራ ያለው ድልድይ እኮ ኢትዮጵያ ውስጥ የለም። ከባህር ዳር ስትሻገር ያለውን ቤተ መንግስት ቀይረን ወደ ጎንደር ካሳሰርን አዲስ አበባን ምናልባት በተሻለ መንገድ እዛ መድገም ይቻላል። ከኦሮሚያ የመጣችሁ ሰዎች ጠይቃችኋል። ወንጪ ለጉብኝት የወሰድኳቸው ፈረንጆች ስዊዘርላንድ ነው ይሄ ብለውኛል። ስዊዘርላንድ ነው፣ የሚገርም ቦታ ነው። እዚህ ዛሬ ለመጣችሁ ወጣቶች፣ ላልመጡም ወጣቶች ምኞቴና ህልሜ ምክሬ ጎርጎራን፣ ኮይሻን፣ ወንጪን ልክ አሁን እንዳያችሁት የማየት እድል እንድታገኙና እንድትጎበኟቸው ነው። ይሄ ወደ ሌሎች ክልሎች አይቀጥልም ወይ ለተባለው ይቀጥላል። ገበታ ለሀገርና ለሸገር ከበጀት ቀጥሎ ሁለተኛው ነው። ሶስተኛውስ በጎ ፍቃድ። ወጣቶች እኮ የሰራችሁትን ታምን ስለማታውቁ ነው። ስንት ሺህ እናቶች አቅመ ደካሞች ቤት እንዳገኙ ታውቃላችሁ በዚህ በክረምት ስራ? እኔም አስገነባዋል እዚህ አዋሪ አካባቢ ለእናቶች
ከአዲስ አበባ በፊት የሚሰጣቸው። በጣም ነው የሚገርማችሁ፣ በሁለት ወር ነው የተገነባው። G+4 ነው። አንደኛውም ኮንዶሚኒየም የዛን ያክል ጥራት የለውም። ብዙ ሰዎች፣ ብዙ ሀብታሞች፣ ብዙ ሰራተኞች እያዋጡ በርካታ ስራ እየሰሩ ይገኛሉ። በአዲስ አበባም ከአዲስ አበባ ውጭ ትምህርት ቤት ይታደሳል፣ ጤና ጣቢያ ይታደሳል፣ የድሃ ቤት ይታደሳል። ይሄ በብር በጀት ቢታሰብ በጣም በጣም ብዙ ነው። ሶስቱ ነገሮች ሳይቋረጡ ባህል ከሆኑ በነጻም ካገለገልን ያለንን ካካፈልን በገበታ ለሀገር ደግሞ እያስተባበርን ከሰራን በጀት ሳንሰርቅ መጠቀም ከቻል እድገቱ ፈጥነ ጊዜ ውስጥ ይመጣ ይሆናል ማለት ነው። እንግዲህ የኢኮኖሚክ ለውጥ ከስራ አጥነት ከምናምን ያነሳችሁት ጉዳይ እንደዚህ በቀላሉ እንደ ኢትዮጵያ ያሉ ሀገራት ባጠረ ጊዜ ውስጥ ተቀይረው ማየት ያስቸግራል። ለምሳሌ ቻይና ከሰባ ዓመት በላይ ፈጀባት ከነበረችበት ድህነት አሁን ወዳለችበት ለመምጣት። ሰባ ዓመት ማለት አንድ ሰው ተወልዶ ሰባ ዓመት ሙሉ ሰርቶ ሞቷል ሰውየው ሀብት ሳያይ ማለት ነው። ቻይና ውስጥ በሚሊየን ይቆጠር ድሃ ዛሬም አለ። ተቀይረዋል፣ አድገዋል፣ ተለውጠዋል፣ ድሃ ግን አለ። ለቻይና ለውጥ እየሰራ ሀብት ሳያይ የሞተ ሰው አለ። እድገቱ ፍሬንድሺፕ በየከተማችን ካላየን እድገት የለም። አየር ኃይል ላይ ያየነው ለውጥ በየቦታው ካላየን ለውጥ የለም ካል በጋራ መቀየር አንችልም። ለውጥ ደረጃ በደረጃ ነው። ለውጥ ለኛ ብቻ ሳይሆን ለልጆቻችን ጭምር። ነገር ግን ማባዛት ያስፈልጋል። ያንን ለውጥ እዚህ ያለውን በስፋት ማባዛትና ባጠረ ጊዜ ውስጥ ሁሉም ጋር ማየት ያስፈልጋል። እንዲሁ ዝም ብሎ እድገት አይመጣም። ወስነን በጋራ ወስነን ተቸግረን ካልሰራን በስተቀረ አይመጣም። ሲያልቅ ሪቫን እንደሚቆረጠው ቀላል ጉዳይ አይደለም። በሀገራት ያየነውን ልምድ ወስደን ከመልካም ልምዶቻቸውም ልምድ ቀስመን ከትጋታቸውም ትጋት ወስደን አንድ ሆነን ብንሰራ ግን ኢትዮጵያ የምትቀየር ሀገር መሆኗ ያመላክታል። ለዚህ ደግሞ ኦፕን አፕ ማድረግ አለብን። የተዘጋው ኢኮኖሚ ትክክል አይደለም ብለን ቴሌኮም ላይ ከፍተናል። ታውቃላችሁ፣ ፋይናንሻል ሴክተር ላይ ፖሊሲ ተዘጋጅቶ ቀርቧል። የነበርንበት ሁኔታ እንያዘን፣ በቅርቡ ፖሊሲው ይጸድቃል። ፋይናንሻል ሴክተር እንከፍታለን እየመጠን። በቀደም ድሬዳዋ ላይ ፍሪ ትሬድ ዞን ተጀምሯል፣ ይስፋፋል እሱም። እነዚህ ሁሉ ጉዳዮች ባለን ጉልበት ውስጥ ሀብትና እውቀት እያመጡ እድገት ያፋጥናሉ። እድገትን በሚመለከት ግን ወጣቱ እንዲገነዘብ የምፈልገው ነገር እንደ ኢትዮጵያ ያለ ሰፊ ወጣት ቁጥር ያለው ሀገር የጊዜ ጉዳይ ካልሆነ በስተቀረ ከወሰነ ያድጋል። ወጣቱን አንቀሳቅሰን ከሰራን ባጠረ ጊዜ ውስጥ ትክክለኛ ቦታችንን መያዝ እንችላለን። ይሄ እንደተጠበቀ ሆኖ አጠቃላይ የመንግስት ተቋም ህጎች፣ ፖሊሲዎች ለማሻሻል በተለይ ኤርጎኖሚክስ ቢሮ አካባቢ ያለውን የቆሽ ነገር ለመቀየር እንደዚህ አይነት አዳራሽ ኢትዮጵያ ውስጥ ማየት እኮ ብዙ አልነበረም። ታውቃላችሁ አይደል? አሁን ግን በጣም ብዙ ቦታ ማየት ትችላላችሁ። ይሄ በየቦታው ጸዳ ጸዳ ያለ ነገር መስራት ተጀምሯል። ኦቶሜሽን ተጀምሯል። ሁለት ችግሮች አሉ ተቋም ላይ። ቅድም ባነሳኋቸው አጠቃላይ ተረክ ላይ በሰራነው ስራ ሁለት የሚቀረን ችግር አለ፣ የእናንተም ድጋፍ የሚያስፈልገው። አንደኛው ሌብነት ነው። ሌብነት ገንዘብ ብቻ አይደለም። ጊዜ የምትሰርቁ ሰዎች፣ ወጣቶች፣ ጊዜያችሁን ጫት ላይ ካሳለፋችሁ ሌቦች ሆናችኋል ማለት ነው። የተሰጣችሁን ጊዜ መጠቀም ካልቻላችሁ፣ ወጣቶች ዩኒቨርሲቲ ስትገቡ ማጥናት ሲገባችሁ ፌስቡክ እያያችሁ ከፈተና የምትሰርቁ ከሆነ ሌቦች ናችሁ ማለት ነው። አንድ ወጣት ፈተና ሰርቆ ካለፈ ሚኒስቴር ብታረገው የሚያርፍ ይመስልሃል? አርፍ። ሌብነት በጣም እያስቸገረን ያለ በሽታ ነው።
ግን መገንዘብ ያለብን ነገር ሰው በሌብነት ልብሱን ሊቀይር ይችላል። የልጁ ምግብ ሊቀይር ይችላል። ሳሎን ሊቀይር ይችላል። ቤት ግን አይገነባም። ቤት ሰርቶ ሊሆን ይችላል። ሀገር መስራት እስካልቻለ ድረስ ግን ያ ቤት ይፈርሳል፣ ይወረሳል። ኢትዮጵያ ከሌለች ያንተ ፎቅ ብቻውን አሁን ይሄ ፎቅ ሁላችን ባንኖርበት ሰው የሚባል ባይገባበት 6 ወር ቢቆለፍ ኦና ነው። የዚህ ፎቅ ክብርና ውበት የኛ መገልገል ነው እንጂ ህንጻው ብቻ አይደለም። ብቻችን መገንባት ሳይሆን ሀገር በሚያቆም መንገድ መሄድ ይኖርብናል። ያ ሲሆን ለውጥ ይመጣል። ሌብነት ችግር አለ። በቅርቡ ተሰማላችሁ፣ ስራ ጀምረናል። ትንሽ በሚቀጥለው አመት አግሬሲቭ ከምንሆንበት ኤሪያ አንዱ ሌብነት ማን ላይ እንደሚያርፍ አላቅም። ማንም ላይ ቢያርፍ ግን ጠንከር ያሉ ስራዎች ይሰራሉ። ሁለተኛው ችግር እለተኝነት ነው። እለተኝነት እኔና ዛሬ የእለቱን ብቻ ዛሬ መብላት፣ ዛሬ ስራ መያዝ፣ ዛሬ ብቻ ነገ የሚል ነገር የሌለበት ትናንት የሌለበት የእለት እለቱን ብቻ ማሰብ በስፋት የሚታይ ችግር። ሁሉም ሰው እኔ ነው የሚለው። ሌብነትና እለተኝነትን ማስወገድ ካልቻል ፊውቸር ሐሳብና ህልም ከሌለን እንደ ሀገር መለወጥ እንቸገራለን። እነዚህ በሽታዎች ስራ ይፈልጋሉ፣ በደንብ የምንሰራበት ይሆናል። ይሄን ካደረግን በኋላ የከረሙ ጥያቄዎች ለመመለስ ነው ሙከራ ያደረግነው። የቆዩ ጥያቄዎች አሉ። እስከ መቼ ነው እኛ አጋር የምንባለው? ተመለሰና ቀለለ እንጂ በጊዜው አስቸጋሪ ጥያቄ ነበር። በነገራችን ላይ ጋምቤላ፣ ቤኒሻንጉል፣ ሶማሌ፣ አፋር፣ ሀረሪ ምንም ቢፈራገጡ ጠቅላይ ሚኒስትር መሆን አይችሉም ነበር እኮ ታውቃላችሁ አይደል? አጋሮች ናቸው። አጋር ለመኖር እንጂ ለመምራት አይፈቀድለትም። መሪ መሆን የሚቻለው ከነዛ ኢህአዴግ ከሚባሉ ፓርቲዎች ውስጥ ብቻ ነበር። ጥያቄ ነበር፣ ጨክነን መልሰናል። ደቡብ ጋር እንደተነሳው ጥያቄው ሰላማዊ በሆነ መንገድ የክልሎች ጥያቄ ለመመለስ ሙከራ ተደርጓል። በተለይ ወጣቶች ሰሞኑን አዲስ አበባ ላይ የአዲስ አበባና የፍንፍኔ ልዩ ዞን ወሰን በሚመለከት የተሰራው ስራ ብልጽግና ከሰራቸው ማንኛውም ስራ የላቀውና ትልቁ ነው። በጣም የሚገርማችሁ ጭቅጭቅ ሲነሳ ታስታውሳላችሁ፣ ኮሚቴ አቋቁሜ ነበር። አጋጣሚ ብዙዎቹ እዚህ ያሉበት 2 ዓመት ፈጀባቸው። በእግራቸው እያንዳንዱ ሰፈር እየሄዱ ሊግባቡ አልቻሉ። ኦሮሚያም እስከ ሜክሲኮ ሄኖ ይላል፣ አዲስ አበባም እስከ አዳማ ሄኖ ይላል። ከፍተኛ ጭቅጭቅ ንትርክ የነበረበት ጊዜ ነው። ይሄ ጉዳይ ከሱዳን ጋር አይደለም፣ ድንበር አይደለም፣ የአድሚኒስትሬሽን ወሰን ነው። እዚህም ያለ እዛም ያለ ሀገሩ ነው። ስርዓት ባለው መንገድ በሰላማዊ መንገድ ይፈታ የሚለው ጉዳይ ቀላል አልነበረም። 2 ዓመት ፈጅቶብን በብዙ ስቃይ ሰሞኑን ለመፍታት ሙከራ ተደርጓል። ይህን የሚያራክሱ ሰዎች ሰምቻለሁ። ለተፎካካሪ ፓርቲዎች እና ይህንን እንደ ፖለቲካ ለሚጫወቱ ሰዎች መንገር የምፈልገው ነገር ከሰራናቸው ስራዎች ሁሉ እናንተ እንኳን ነገ መሪ ብትሆኑ የሚጠቅም ስራ ይሄ ስራ ነው። እንዴት እንደሰራ ነው ካልገባችሁ በዝርዝር ኑና ጠይቁ። ስንት ጊዜ እንደፈጀብን፣ ምን ያክል እንዳጨቃጨቀን፣ እንዳሰዳደበን ማወቅ ከፈለጋችሁ ሙሉ ኮሚቴው ስላለ ማየት ትችላላችሁ። ግን ቀላል ስራ አልነበረም። በነገራችን ላይ ለፉከራ አይደለም ከልብ የምነግራችሁ፣ እኛም አሁን ባንሰራው ማንም አይሰራውም። ምክንያቱም ማንም ቢመጣ ሁለቱም ኃይሎች ያላቸውን ሽሚያ በጉልበት መፈጸም አይችልም። በጉልበት ከኦሮሚያ ይሄኛው ቦታ ያንተ አይደለም ቢል ኦሮሚያ በደንብ ብዙ የሚቆልፋቸው ጉዳዮች አሉ፣ አስቸጋሪ ነው። ሞስት ኢምፖርታንትሊ አንድ ሰው ሳይሞት ሳይቆስል በሰላም ማለቁም በጣም ትልቅ ነገር ነው።
የፍንፍኔ ልዩ ዞንና አዲስ አበባ ተሳስረው ማደግ አለባቸው። በኢንፍራስትራክቸር በሃውሲንግ አብሮ ማደግ አለባቸው። ለአድሚኒስትሬሽን ያለው ነገር አንዱን ካንዱ የሚከለክል መሆን የለበትም። ወደፊት እኮ ሃይዌይ ሲሰራ ጅማ ላይ ቤት ቢኖረኝ እኔ ከጅማ አዲስ አበባ 350 ኪሎ ሜትር ነው። ሃይዌይ ካሳጠረው 300 ሊሆን ይችላል። በሃይዌይ ላይ በሰዓት 150 140 መንዳት ይቻላል። ከዛም በላይ የሚነዱ ሰዎች አሉ። በ120 140 እንኳን እየነዳው መጣ በሁለት ሰዓት ተኩል ጅማ አድሬ 12 ሰዓት ተነስቼ ሁለት ተኩል አዲስ አበባ ስራ መግባት ይችላል። አሜሪካን ሀገር 2 ሰዓት 3 ሰዓት ነድቶ የሚሰሩ ሰዎች አሉ። እኔ ማቃቸው ይቻላል መንገዱ ካለ እንኳን እዚህ ቅርብ ማለት ነው። አዲስ አበባ ላይ ስንሰራ ፍንፍኔም ብቻ ለማችሁ አሉ። ወሰን ስንወስን ደግሞ ለኦሮሚያ ወሰኑ አሉ። በነገራችን ላይ አዲስ አበባም ኦሮሚያም ትግራይም ወልቃይትም ጋምቤላም ወንድሜ እንዳለው የጋራ ሀብታችን ነው። የሆነ ሰው ተነስቶ የግሉ አርጎት ይሄን ውሃ አንተን ባዳ ለማድረግ መሞከር አይችልም። ይሄ ውሃ የሁላችን እንጂ ለአንተ የተሻለ የቀረበ ለእኔ ደግሞ የራቀ ነገር አይደለም። አዲስ አበባ ለእኔ ከራቀ ለአንተ የሚቀርብበት ምን ምክንያት የለም። በእንደዛ አይነት ያነሰ ሐሳብ ሳናስብ መልካም ልፋት ጅማሮ ተደርጓል። ይሄን ማጠናከር አለብን። የአዲስ አበባ ሕዝብ ሳይቸገር ውሃ እንዲያገኝ፣ ቤት እንዲያገኝ፣ ኢንፍራስትራክቸር እንዲያገኝ፣ ወጥቶ እንዲገባ ማድረግ አለብን። ለዚህ ደግሞ ሰላም ያስፈልጋል። ይህንን ጉዳይ በዚህ ደረጃ ማየት ጠቃሚ ይመስለኛል። አንዳንዶች ባልተገባ መንገድ የሚገልጹ አሉ፣ ወደፊት ይቆጫቸዋል። ብዙ የተሰቃየንበት የተጨቃጨቅንበት ጉዳይ እንዲሁ በዋዛ አስምረን የተከፋፈልን አድርገው ባያስቡት ጥሩ ነው። እኔ በኢህአደግ ጊዜ በነበረውም ጭቅጭቅ አውቀዋለሁ። አልቻልንም፣ እንኳን ወሰኑም ወሰን መነጋገርም አልቻልንም። አንደኛው ሰፊ ካርታ ይዞ ይመጣል፣ አንደኛው ሰፊ ካርታ ይዞ ይመጣል። ይሄኛውም ካርታ ህጋዊ አይደለም፣ ይሄኛውም ካርታ ህጋዊ አይደለም። ሁሉም ታሪክ ይመዛል። በዚህ ጊዜ እንደዚህ ነበር ይላል። ጭቅጭቅ ነው። አልቻልንም። አሁን ያስቻለንና አናቅልለው ይሄን ይዘን የቀረ ነገር ካለ እያስተካከልን እየጠገን እንሄድ እንጂ የግድ ለወሰን ጉዳይ ሰው መሞት አለበት ማለት የለብንም። ሰው መሞት የለበትም። ሰው የከበረ ነገር ነው። ሰውን ገለን መሬት ማስፋት ብዙ ጥቅም አይኖረውም። እና እነዚህ አይነት ጥያቄዎች ለመመለስ ጥረት ተደርጓል። የቀረውም በጊዜ ውስጥ እየተመለሰ ይሄዳል። የቀሩ ጥያቄዎች አሉ። ዴሞክራሲ አልተሟላም። ጀመር ነው እንጂ እያሟላ መሄድ አለብን። በርካታ ጥያቄዎች፣ የልማት ጥያቄ፣ የወሰን ጥያቄ፣ የማንነት ጥያቄ በሙሉ አልተመለሰም። እየተመለሰ መሄድ አለበት። ህገ መንግስት ላይ ጥያቄ አለ። ተወያይተ መመለስ አለብን። ዋናው መስከን ቶሎሬት ማድረግ ነው የሚጠበቅብን እንጂ ሰብር ማድረግ የሚጠበቅብን እንጂ ውይይት እስካለ ቶሎራንስ እስከሆነ ድረስ እየተመለሰ እንደሚሄድ ማሰብ ጠቃሚ ይሆናል። ይህ በእንዲህ እንዳለ ያለፉት 4 ዓመታት እንደው አልጋ ባልጋ አበባ ብቻ እየተከልን ችግኝ ብቻ እየተከልን ያለፍንበት ጊዜ አይደለም። ያለፉት 4 ዓመታት ምርቅና ፍትፍት ነበረ።